በመጠቀም በዛ በጥሪው የሰራቸው ቴክኒካል የገቢ ምንጮች የራሱ ጉዳዮች ሊኖሩ ይችላሉ ከዛ ለመወደድ ማስቦ ከትችትና ከስደመ ለመሸሽ ራሱን አገልጋይ ብሎ ለይጠይሁን አሁን የነገርክኝ አንድ ትልቅ ነገር ተገንዝብ ያለው ለምን አስገንዝበህኛል ማንም ፓስተር ተብሎ ማንም ነብይ ተብሎ የሚሾመው የትኛውም የቤተ የቤተክርስቲያን አካል እንደለለ ነገር ነገር ግን ወደ ኦርቶዶክስ ሃይማኖት ስትመጣ በኤጳስቆጶስ ሁሉም ቁጭ ብሎ ካቢኔው ሲኖቁጭ ብሎ ነው በስነ ስርዓት ህግን በተመለከተ በህግ ልቅ ይሄ ኢየሱስ ክርስቶስ ሐዋርያቱን እንደሰበሰበ ያተቋማ የስርዓታቸው ነው ተመልከቱ እንግዲህ አሁን መጽሐፍ ቅዱስን አለማወቅ ተቋማዊ ስርዓት ነው አለ ከዛን ካቢኔው ተሰብስቧል አሁን እቺ እንግዲህ ቀለል ማድረግ ነው እንትን ናቸው እቺ ሙድ መያዝ በሚባል ደረጃ መሆኑ ነው የቤተ ክርስቲያን የሹመት መንገድ ከሐዋርያት ዘመን ጀምሮ ሳይቋረጥ ጥንታዊና ቤተክርስቲያናት ሁሉ ሲያደርጉት የኖሩና የሚቀጥል ነው በነገራችን ላይ አሁን እሱ እንዳለው ፓስተርነት እንዴት ነው ነብይነት እንዴት ነው ሲባል የመለሰው መልስ አለ አይደል አዛን አገልግሎቱን አይተው ሰዎች ከዛ ሲጠቀሙ ራሱ ምን አድርጎ ይመጣል ፓስተር ቤተ ክርስቲያን አልሾመችውማ ሲባል ቤተ ክርስቲያን ኮ ታራ ነገር ግዳ አይደለችም ይላል የተጠየቀው ሌላ የሚመልሰው ሌላ ሹመቱ በቤተ ክርስቲያን ውስጥ አለመሆኑን ራሱ ያውቃል ይህም ሁለቱም ያውቃሉ ሰዎች ናቸው እርስ በእርስ የሾሟቸው ጓደኛው ማለት ነው አንተ ጥሩ ጸጋለ ለምን ነብይ አትሆንም ሲለው ጥሩ ሀሳብ ነው ባክ ምናምን ተባብለው በማግስቱ እጁን ቀስሮን ብሎ ፎቶ ይነሳና ከዛም በኋላ ማስታወቂያ ይለጥፋል ነብይ ከሌላ በዚህ መልኩ ነው የመጡት ሌላ ምንም ነገር የለም መጽሐፍ ቅዱስን እንደሚያምን ሰው ልክ እዚህ እጁ እንዳደረገ እዚህ ብብቱ ስር መጽሐፍ ቅዱስን ይከታል ከዛን ያበደ ፎቶ ከዛን ሱፉን ይለብስና ጥሩ ፎቶ ከተነሳ በኋላ እሱን ይለጥፋሉ ማለት ነው እሱ ለጥፎ ሲያበቃ ከዛን ነቢይ ሐዋርያ ምናምን ነው የሚለው ሐዋርያነት እንዲ ነው እንዴ ሐዋርያ ማለት እኮ የሚሄድ ማለት ነው ተጓዥ ማለት እኮ ነው ላይ ቁጭ ብሎ መግቢያ መውጫው ዛው ሆኖ ሐዋርያ ይላል ራሱ ሐዋርያት አንድ ቦታ ቁጭ ብለው እየመጣችሁ ተማሩ ያሉበት ቦታ የለም። እየሄዱ ነው ራሳቸውን ለስለት ሰጥተው ነው ወንጌል የሰበኩት ቁጭ ብሎ ተንደላቆ እየኖረ ነብይ ሐዋርያ ይላል ራሱ ከዛ ለምን እንደ ታዲያ ራሳቸው መልሶ አንዳንድ ላይ ይላሉ ሲባል ሼም ይዟቸው ነው እሱ ግን ሼም አይዘውም ዝም ብሎ ይበላል ማለት ነው የእኛን ግን ለመተቸት ሞራል የላቸውም? በይሁዳ ፋንታ ሲሾም ዝም ብሎ የተሾመው አንተ ብትሆን እንደ አቋምህ ጥሩ ነው ምላስህም ጥሩ ነው ተብሎ ነው እንደ አይደለም እኮ እጣ ተጣጥለው ጸለየው በመንፈስ ቅዱስ ነው የሚሾሙት ዛሬም በሲኖዶስ ሹመት እንደዛ ነው ባይዘይ ከጥምትም ማለት ነው አንዳንድ ነገሮች ሊኖራ ይችላሉ ሹመት ግን ይሄ ነው ምናምነው እንዲህ ነው በቤተ በቤተክርስቲያን ትምህርት ተመርጠው ከእዛዝ መንፈስ ቅዱስ ነው የሚሾመው ዲቃነ ጳጳሳቱ ሲኖዶሱ የሚሰራው እሱ ነው በጸሎት ነው የሚሾሙ ጸሎት ተቆሙ ዝም ብሎ ሹመት የለም በማግሱ ጠዋት ሲነሳ ራሱን እየሾመ የሚመጣ ሁሉ ግን እነሱ ጋር በካቢኔ ምናም ብሎ ሙድ ለመያዝ ይሞክራል

እሺ ቀያይችን አንዴት እናስጠርሰው ነው እየተከራከረን ያለ ነው ደሞ እየተከራከረን ሳሁን እየተረጋጋረን ያለ አይ መከራከር ነው ለምን ሃይማኖት ውስጥ ህይወት የለም ብሏል ይሄ እየተከራከረን ያነሳው ከኢየሱስ እኩል ከሞተልን ከካዳኛችን ለመስቀልላ ህይወቱን ደሞ የቀደሙን ነው የሚደግመው አሁን እንግዲህ ከኢየሱስ እኩል ብልሃል ነው የሚለው ሶ አንድ ጥቅስ ሳያያችሁና ሀይማኖት ውስጥ ህይወት የለም ሃይማኖት ድርጅት ነው ያሉትን ብቻ እንትን እንበልና ከዛ እናንተ ሀሳብ ትሰጣላችሁ የሚያሳዝን ነገር ነው ስለ ሃይማኖት መጽሐፍ ቅዱስ ምን ይላል እሺ ህይወት የለም ያለው ሃይማኖት ይሄ ኮን እናያለን እንደዚህ ይላል ይሁዳ ምዕራፍ አንድ ላይ አንድ ምዕራፍ ነው ያለው ቁጥር ሶስት ላይ ወዳጆች ሆይ ይላል ስለምንካፈለው ስለመዳናችን ስለምናችን አለ ስለመዳናችን ልጽፍላችሁ እጅግ ተግቼ ሳለው አለ ለቅዱሳን አንድ ጊዜ ስለተሰጠ ሃይማኖት ምን ይላል ስለተሰጠ ሃይማኖት ምን እንድትሉ አይ ህይወት የለበትም ድርጅት ነው ተውት እንደዛ ብላችሁ አውሩ እንድትሉ ነው አይልም እንድትጋደሉ ስለተሰጠ ሃይማኖት እንድትጋደሉ እየመከርኩ ጽፍላችሁ ዘንድ ግድ ሆነብኝ ሃይማኖት ማለት ይሄ ነው። አንድ ጊዜ የተሰጠ ለቅዱሳን ፈጽሞ የተሰጠ ምንድነው እሱ የእግዚአብሔር መገለጥ ሃይማኖት ይሄ ነው አሉ ግዕዝ ነው ሃይማኖት የሚለው እምነት ከሚል የመጣ ነው ሃይማኖት ብለን ስንል ግን የእምነት ስርዓትንም ጭምር ያጠቃልላል ይህን የመጽሐፍ ቅዱስ ማህበር መዝገበ ቃል እንግዲህ ራሳቸው ፕሮቴስታንቶች የሚያሉበት እና በጋር የታተሙ ማለት ነው እዛ ላይ ምድር የሚለው ሃይማኖት እምነት ማለት ነው ካለ በኋላ በእምነት ውስጥ ያሉ ነገሮችን ትምህርቶችን ዶግማዎችን የሚያጠቃልል ሃይማኖታዊ ስርዓቶችን ያጠቃልላል ስለዚህ ይህንን ነው አያድንም ያለው ህይወት የለበትም ያለው ሶ ሃይማኖትን የካደስ የሚክዱ ሰዎች እነማን ናቸው ሃይማኖትን የሚክዱ ሰዎች በምን የተያዙ ናቸው ይህን በቀጥታ ጳውሎስ ይናገራል በነገራችን ላይ ድርጅት ነው ያለው ሃይማኖት ጳውሎስ ግን ድርጅት ነው ብሎ አላስተዋወቀንም ነው እኛም ድርጅት ነው ብለን አናምን የክርስቶስ አካል እንደሆነች ነው ምናምነው ቤተክርስቲያን እሺ ለማንኛውም እንደዚህ ይላል እሺ መንፈስ በግልጥ ይላል አንደኛ ጢሞቴዎስ ምዕራፍ አራት ቁጥር 1 ጀምሮ መንፈስ በግልጥ በኋለኛው ዘመን አንዳንዶች የሚስቱ መናፍስትንና በውሸት ግብዝነት የተሰጠውን የአጋንንትን ትምህርት እያደመጡ ሃይማኖትን ይክዱ ይክዳሉ ይላል ሃይማኖትን ምን ይላሉ ይክዳሉ እነማ መንፈስ የሚመራቸው በኋለኛው ዘመን በመንፈስና በውሸት ግብዝነት የተሰጠውን የአጋንትን ትምርት ያደመጡ የአጋንንትን ትምህርት ያደመጡ ከዛ ምን ይላሉ ሃይማኖትን ይክዳሉ በገዛ ህሊናቸው እንደሚቃጠል ደንዝዘው ይላል እነዚህ ውሸተኞች መጋባትን ይከለክላሉ አምነውም እውነትን የሚያውቁ ከምስጋና ጋር ይቀበሉ ዘንድ እግዚአብሔር ከፈጠረው መብል እንድርቁ ያዛሉ ይላል ስለዚህ እነዚህ ሰዎች በመንፈስ በሐሰተኛ መንፈስ የሚመሩ ውሸተኞችና ግብዞች እንደሆኑ ከዛስ የአጋንንትን ትምህርት ይሄው ቃል በቃል የአጋንንትን ትምህርት እያደመጡ ሃይማኖትን ይከዳሉ ነው የሚለው ስለዚህ ሃይማኖት አያድንም ሃይማኖት ህይወት የለውም ምናምን ሲሉ ስታያቸው እነሱ ምንድናቸው ማለት ነው የአጋንንትን ትምህርት የተጋቱ ናቸው ማለት በራሳቸው ቋንቋ ሃይማኖትን የሚክዱ ለሃይማኖት ያላቸው እምነት የወረደው በአጋንንት ትምህርት እየተመሩ ስለሆነ ነው ስለዚህ ከዚህ ከነዚህ ሰዎች ንግግር እንዳጠቃላይ አጠቃላይ ምንድን ነው እንዳጋጣሚ ቀድም ከአንድ ሺህ ቤት ስንወጣ ነው ሰው ልኮሊን ገብቼ ያየሁት አይቼ ልክ እንደጀመርኩ ነው ወደዚህ የመጣውትና አብረን ያየ ነው እዚሁ ጋር ሌላውን አላየውትም ሙሉውን ስናይ አንውልም ምንም የረባ ነገርም አያወሩ ግን ሚዲያ ብለው ከፍተው ካሜራ ማን ጊዜ ገንዘብ ብዙ ነገር አባክ ነው ማርያም አጣየነች ተብሏል እያሉ የወሸት ወሬ ለማውራት እንደዚህ አይነት ህሊ ናቸው ደንዝዞ በሐሰተኛ ትምህርት የአገንንትን ትምህርት እየካዱ ያ ደግሞ ሃይማኖት ህይወት የለውም እያሉ ደግሞ ሲዋሹ እንመለከታለን እና የፕሮቴስታንት ትልቁ ችግር ይሄ እንደሆነ እንድታዩ ፕላስ ደግሞ ሰዎችን ከመንቀፍ የሚጀምርና መጨረሻውና መጀመሪያው ሰዎችን መቃወም ብቻ የሆነ የሆነበት ስብስብ እንደሆነ እንድታዩ ያክል ነው ከዚህ አንጻር ምናልባት የሰማችሁ ሀሳብ እያነሳችሁ መቀጠል ትችላላችሁ ከናቲ ሊጀምር ረጅም ጊዜ ስለሆነ ከዛ ራሳችሁ ቀጥሉ አለ ቀጥል እሺ ዮባይ ያሰማልን በእውነት ሁላችሁንም እንዴት ናችሁ ሁላችሁንም ሰላም ብያለው ከላይም ከታችም ያላችሁ እንደ የሰዓት አቆጣጠራችሁ ሰላም ብያለሁ ሁላችሁ ነው እዮባየ ሁሉንም ተናግረሃል ስለ እንደዚህ አይነት ጉዳይ እንደው አንዳንዴ መታወርም ይመስለኛል አንዳንዴ እንደዚህ ግልጽ የሆኑ ነገሮችን አለመረዳት ማጣመ መታወር ይመስለኛል ግን መጨረሻ ካልካት ነገር በጣም ደስ ያለችኝ ንግግርና ሳስባት የነበረችው ከዛ ልነሳ ሁሌ አንድ ነገር ከወንጌል ከጀመረ አንድ ትምህርት ከወንጌል ከጀመረ ትክክለኛውን ወንጌል ትምህርት አስተምሮ ከጀመረ ከዛ በኋላ የሚያለው አስተምህሮቱ ትክክል እየሆነ የሚሄድበት ነገር ሰፊ ነው ግን ሁሌ ከጥላቻ የሚጀመር ነገር ሁሌ መጨረሻውም ጥላቻ ነው ያሉበትም ጥላቻ ነው የሚሆነው ብዙዎቹም ፕሮቴስታንቶች አይታችሁ ከሆነ ከጥላቻ ነው የሚጀምሩት ንግግራቸው አስተምህሮ ኢቨን የእነሱ አስተምህሮ ራሱ በጥላቻ ላይ የተመሰረተ አስተምህሮ ነው ስለመላእክት ለማስተማር ስለአፈጣጠራቸው ከመመርመር ይልቅ ኦርቶዶክስ ብለው ጀምረው በመንቀፍ የሚጀምሩት አስተምህሮ ወደ ገደል ለሚከታቸው ያ ማለት ቶታሊ ወደ ጥላቻ ውስጥና ወደ ተሳሳተ ነገር ውስጥ እንዲሄዱ ያደርጋቸዋል በዛ ፋንታ ስለ ቤተክርስቲያኒቱ የተባለውን ወይም ደግሞ አስተምህሮ ከመመርመር ፋንታ ጥላቸውን ስለሚያስቀድሙ ማለት ነው እንደተባለው አንድ ሰው ፓስተር ለመሆን ድፍረት ነው የሚያስፈልገው ቸርች ለመክፈት የኪራይ ብር ነው የሚያስፈልገው በቃ ድፍረት ካለ የመከራያ ብር ካለህ አንድ አዳራሽ ትከራይና ለራስህ እንደመሰለ እንደተረዳኸው መጽሐፍ ቅዱስን እያጣመምክ እየፈታህ የራስህን ሃይማኖት መሰረታለ ማለት ነው ለቅዱሳን የተሰጠች አንዲት ሃይማኖት አለች እሷም ሃይማኖት ክርስቶስ ያስተማራት እግዚአብሔር ራሱን የገለጠበት መንገድ ነው እና ማንም ሰው ሊቀይራት አይችልም ማንም ሰው ሊጨምርባትም አይችልም ማንም ሰው ሊቀንሳትም አይችልም ከዚህ አስተምሮ ውጭ ከሆነ ግን የራስ መረዳትና የራስ አስተሳሰብ የራስ አመለካከት የራስ እምነት ይሆናል ማለት ነው ያ ደግሞ አንድ መንፈስ አለ ከተባለው ከዚ መንፈስ የምታገኘው አይደለም በቤተ ላይ አንድ መንፈስ ነው ያለው አንድ ጌታ ነው ያለው አንድ አስተምሮ ነው አንድ ሃይማኖት ነው ያለው አንድ መገለጥ ነው ያለው አንድ ዶክትሪን ነው ያለው እሷ ዶክትሪን ቀጥ ባለ መስመር ነው የምትሄደው ለምን አንዱ ጌታ ስላለ አንዱ መንፈስ ቅዱስ ስላለ ቀጥ ባለ መስመር ትሄዳለች አስተምሮቷን ጠብቃ ማለት ነው ያ ሃይማኖት ይባላል ማለት ነው ሃይማኖት አያደንም የሚለውን ሰውዬ ግን ራሱን ብትጠይቀው አንተ ያለህበት ሃይማኖት ያድናሉ የብትለው አይ ግን አለ እዛ ውስጥ ነው ኢቨን መልስ አይኖረው ያድናል ካለ የእሱን ሃይማኖት ያድናል እያለ ነው ከራሱ ጋር የሚጋጭ ነው የሚሆነው ስለዚህ ሁሉም ብዙዎቹ ማለት ይቻላል የሚጀምሩት ተቃራኒ ከመሆኑ ወይም ደግሞ ከመንቀፍ ነው የሚጀምሩት ከመንቀፍ ማለት ነው ልብበሉ ቅድም ሰምታችሁ ከሆነ በጣም ትልቅ ትልቅ እና የሚባለው ትልቅ ማለት ነው መጽሐፍ ቅዱስ የቀደሙ አባቶችም እንደዚህ አይነት አፈታት አይተው አያውቁም እመቤታችን ባትኖር ሀና የምትባል ሴትም ልትወልዶ ትችላል ምን አይነት ፕሮፌሲ ነው ምን አይነት ሄርሜኔቲክስ ነው ይሄ ከጀምሩ እመቤታችን ባትኖር ኦረዲ የሆነን ነገር ባትኖር ብሎ የራሱን ዶክትሪን መስራት ማለት ቀጥታ ከመጽሐፍ ቅዱሱ ጋር መጣላት ነው የያዙትን መጽሐፍ ቅዱስ ማለት ነው እንደውም እኛ ስላለን ይመስለኛል ሁሉ እንጂ ቢቀይሩት ሁሉ ደስ የሚላቸው ይመስለኛል የመቤታችንን የሆነ ነገር አለ ትንቢትን የሚያናግር መንፈስ ቅዱስ ነው በዛ ትንቢት ደግሞ ተፈጻሚነት አግኝቷል ያ ተፈፃሚነት ባገኘው በተነገረው ትንቢት ማመን ይቀላል ወይስ ባትኖር ብሎ ተመልሶ ወደኋላ ሄደው የራስን ዶክትሪን መስራት ይሄ ትልቅ ትልቅ ጥላቻን ያዘለ ነገር ነው ትልቅ ጥላቻን ማለት ነው ለምን አስተምሮታቸው ራሱ የሚጀምረው ከምደው ከጥላቻ ነው የሚጀምረው ከጥላቻ ነው የሚጀምረው ከስር መሰረቱ መጽሐፍ ቅዱስ ገና ካለወተ እግዚአብሔር ጀምሮ የተማሩ አይደሉም ከስር መሰረቱ ማለት ነው ከምንድን ነው የሚጀምሩት እነሱ ከጠላቻ ኦርቶዶክስ እኮ እንደዚህ ናት ከዛስ እኛ ደግሞ እንዲነን ስለዚህ መሰረቱ ምንድን ነው ኦርቶዶክስ እንደዚህ ናት የሚለው ትምህርት መሰረት ነው ማለት ያልሆነ መሰረት ኢቨን ትክክለኛ ኢቨን ትክክለኛ ያልሆነ መሰረት ለምሳሌ የኦርቶዶክስ አንደኛው መሰረት ምንድን ነው ኦርቶዶክስ ህይወቷ ራሷ ክርስቶስ ነው ይሄ እውነት ነው በዚህ መሰረት ላይ ቢጀምር ጥሩ ነበረ ግን አይደለም ኦርቶዶክስ እኮ ጣዋት አምላኪ ናት በሚል መሰረት በተሳሳተ መሰረት ላይ ይጀምራል ትምህርታቸው ከዛ እኛ ግን ኢየሱስን ነው የምናመልከው ይላሉ ሰው ኔክስት ዋን የሚያመጡት ዶክትሪን የተሳሳተ ነው ከጀምሩ በጥላቻ ላይ የተመሰረተ ስለዚህ እንዲሁም እኛ ብዙም ተብሏል እና ዮባዬ ለሌለው ምድል ለመስጠት እግዚአብሔር አምላክ ልቦናቸውን ይመልስላቸው ዋናው ነገር እሱ ልቦናቸውን ይመልስላቸው ግን ደግሞ ማይክ ስለተያዘ ስቱዲዮ ስለተሰራ ብዙ እያየን ያለነ ነገር አለ ጋቢ ጣል ስለተደረገ እውቀት ሙሉ ነው ማለት አይደለም የድምፅ ጥራት ስለተስተካከለ ከድምፃችን የሚወጣው ነገር በእውነተኛ ቃል የእግዚአብሔርን አሳብ የያዘ ነው ማለት አይደለም ከጀምሩ ማለት ነው ከጀምሩ የነበረ መሰረታዊ የሆነ ነገር አለ እግዚአብሔር መገለጥ አለ እግዚአብሔር ለቅዱሳኑ የሰጠው አንዲት ሃይማኖት አለች ሐዋርያት ለእኛ በቅብብሎች ያደረሱልን አንድ አስተምህሮ አለ ከዛ አስተምህሮ ውጭ ከሆንን ከቤተ ክርስቲያን ውጭ ነን ስለዚህ ስለ ነፍስ መጨነቁ ትልቅ ቦታ ቢሰጠው መልካም ነው ላለው ቀሪዎች ታላላቆች ስላሉ ለእነሱ ልተው አመሰግናሉ ይቆየ ፋልት ያሰማልን ዩቢን እናትዬን የምትናገሩ ካላችሁ እናንተ ቀደሙና እኔ ማሳበልኝ ልቀጥል ቀጥልና ከዛን ኬኩ ቀጥልና መምር ፍቅረ ማርያም ያው መጨረሻን ብዬ ነው ብዙ ካልሰሙ ከሌሎቹ ሀሳብ በደንብ ከሰሙ በኋላ እንዲቀጥሉ ብዬ ነው ቀጥል መምህር ቀጥል አይ ኬኩ ነው እድል የተሰጠው መጨረሻ እናገራለው እኔ በደንብ ልስማና ችግር የለውም። አሁን ከሁላችሁም የማንስ ሰው ነኝ እና ልጅ ነኝ የማንስ ስል በመንፈሳዊ እውቀት ነው እንጂ በእድሜ እንኳን ከኔ ብዙ የምታንሱ የላችሁ ምን የለበልጣችሁ እንችላለሁ እሺ ደስ ብሎኛል በጣም እዮባ ይህንን ቪዲዮ ለእኔም በትልክልኝ በጣም ደስ ይለኛል እኔም ቪዲዮን በደንብ አርጌ ባየው ደስ ይለኛል ቀልድ አደለም እየተናገረ ያለው በጣም ይሄ ዲፋሜሽን ነው ቸርች ዲፋሜሽን የቤተክርስቲያንን ስም ሆን ብሎ ማጥፋት እና ማጥላላት ነው እና ያው እነሱ ቆይቷል እንደዚህ ከጀመሩ ዛሬ አይደለም የቆየ ነው እና ከዚህም በላይም ሰምተናል እርግጥ የዚህ ትንሽ የሚከፋው ምንድን ነው አሁን ያየውት ሰውዬ ክፋቱ ምንም ነገር አያቅም እና ያለ እውቀት ነው ዝም ብሎ መናገሩ ይከፋል የዚህ አንዳንዶች ትንሽም ቢሆን ብልጭ ያለች እውቀት አለቻቸው የዚህ ግን እንደው ክፍት ያለ የድድብና ጥግ ይቅርታ መቼም ሰው ደደብ አይባልም እንደው ሌላ ቃል ስላጣው ነው እና ግን ድድብናውን ቁልጭ አድርጎ ያሳየን ነው እናታችን ቅድስ ድንግል ማርያምን በተመለከተ ሁላችሁም ታውቃላችሁ እሷ ያላትን ክብር በዛ ቤት እሷ ያላትን ክብር ታቃላችሁ አሁን አጣዬ ተወለደች አዳምንም እኮ ጎንደሬ ብለውታል አዳም አባታችን አዳምን ጎንደሬ ብለውታል እኮ ጎንደሬ ያሉትም እነሱ ናቸው ፕሮቴስታንቶች ናቸው አሁን አጣያ አላት የሚባለው ሰውዬ ኦርቶዶክስ ስለመሆኑ ምንም አይነት እርግጠኛ ሆነን የምንናገርበት ነገር ያለ አይመስለኝም እኔ አክቲቪስት እንደሆነ ማቀው ያለች እንጂ ሃይማኖተኛ ስለመሆኑ ማቀው ነገር የለም ሃይማኖተኛስ ቢሆን ኦርቶዶክስስ ቢሆን ለምን ጳጳስ አይሆንም እሱን ማን ነው እሱን ወካ የሚያደርገው እኔ ላጠፋሁት ነገር መጠየቅ ያለብኝ እኔ ነኝ እና አንድ ሰው የተናገረውን ነገር ኦርቶዶክስ እንዲህ ላለች ብሎ መናገር ከዚህ በላይ ድድብና የለም በቅርቡ ደግሞ አይተናል እኮ በጣም አክቲቪስት ነኝ የሚል አንድ የዚህ የኛው አካባቢ አክቲቪስት ወደ ሮሜ ሰዎች የሚለውን ወደ ኦሮሞ ሰዎች ብሎ እየጠጣ ወይን እየጠጣ ነው እና እንደዛ ነው እኔ እንግዲህ ያየሁት እናንተ እንዴት እንዳያችሁት እኔ እንጃ እንግዲህ በፓስተር ነው እንግዲህ ፓስተር ከፍ ያለው ነው እና ከፍ ያለው ነው የሚባለው አይ ቲንክ እንደዛ መሰለኝ ስሙ የሆነ ጊዜ ራሱን አንቆ ሊገድል የነበረ ሰው ነው እና ራሴን አንቄ ገላለው ሲል የነበረ አሁን ደግሞ ሮሜን ወደ ኦሮሞ ብሎ ሲሳቅለት ነበር የነበረው እኔ እርግጥ አልሳቅሁለትም አልቅሽለት አለው እኔ በዚህ አክል ደረጃ የሚሰብኩት የእግዚአብሔር ቃል ላይ እንደዚህ ሁሉ መሳለቅ ምናልባት ይሄ ዋጋ ያስከፍላቸዋል ግን ይሄ ሁሉ ጥላቻ ከየት የመጣ ነው ካላችሁ አሁን መጽሐፍ ቅዱሳችን እኮ በግልጽ ያስቀምጠዋል አሁን እኛ ለማርያም አንሰግድም ካለ በቃ አንሰግድም ነው በቃ አለቀ ግን የራሳቸው መጽሐፍ ቅዱስ 6ሳስድስቱ ያስቀምጠዋል እ የአምልኮ ስግደት የጸጋ ስግደት ወይ ደግሞ የክብር ስግደት እንደውም አልፎ የምስጋና ሁሉ ስግደት አለ ብሎ ያሳየናል አባታችን አብርሃም ለኬጣውያን እንደሰገደ ግን ስግደቱ የምስጋና ስለመሆኑ አሁን አባታችን አብርሃም እነሱን እያመለከ ነው እንደማትሉኝ ተስፋ አረጋለሁ ምክንያቱም ያውቃል መመለክ ያለበት ማን እንደሆነ ያውቃል የምስጋና ግን ብሎ ጎንበስ ብሎ እንደተገረላቸው ሰገደላቸው ነው የሚለው አባታችን ሙሴ ለአማቹ ለዩቱር ጎንበስ ብሎ ሲሰግድ እያመለከው እንዳልሆነ የሰላምታ እንደሆነ እዛው ጋር ማየት እንችላለን ግን ሰገደ ይላል ምናልባት አራት አይነት ስግደቶችን አውጥተ ማየት እንችላለን። ስለዚህ አሁን ሁሉ ስግደት እነሱ ያምልኮ ነው ይላሉ አራ ግዴላችሁ ያምልኮ አይደለም አይሰሙም ስለዚህ ምንድነው ማድረግ ያለብን እግዚአብሔር ልቦና ይስጣቸው ብለን መጠው ግን ቤተክርስቲያን ላይ ለምንድነው በዚህ ያክል ደረጃ የዘመቱት አሁን ለምን እሱ ነው አሁን ዋናው ጥያቄ ዋናው እሱ ነው አንድ ዕውቀት ነው የእውቀት ችግር አሁን የቀድሙ ልጅ ሰውዬ ጸጉሩን ቤት እንደተቆረጠ አይታችሁታል ጸጉሩ እራሱ ከጸጉሩ አቆራረጡ እንኳን ስነሳ ወመኔ ነው ብታዩት አሁን የሚዲያ ሰውም አይደለም የሃይማኖት ሰውም አይደለም ይሄ ድሮኛ ጆንትራ ነው ምንድነው ምንለው አይነት ቁርጥ ነው ቁርጡ እንኳን ገና ይሄ ከገጠር የፈለሱ ልጆች የሚቆረጡት አይነት ቁርጥ ነው ቁርጡ እንኳን ብታዩት እልም ያለ እልም ያለ ባላገር እልም ያለ እንደው ገጠሬ ነው በቃ ይቀርታ አርጉልኝ ባላገር ስላችሁ ባላገርን ዝቅ እያረኩ አይደለም እና ይሄ አሁን በቅርቡ ወደ ከተማ የመጣ አይነት ወመኔ ነው ቁጥር እና ፊደል ምን እንደሆነ ለይቶ የማያቅ እንደዛ አይነት ሰው እንደሆነ ታዝብ ያለው አሁን ዮባ ካሳየን ቪዲዮ በመነሳት ስለዚህ ይሄ እውቀት ነው አንድ ሁለት ደግሞ እንደዚህ አይነት አላዋቂ ሰዎችን በመጠቀም ቤተክርስቲያንን ማናወጥ የሚል ሚሽን አለ ቤተ ክርስቲያንም ማናወጥ ከውስጥም ከውጭም ግራ ማጋባት ተብሎ የተቀመጠ አደገኛ የሆነ መርዝ ሚሽን አለ ከውስጥ እንደነ ቀለሜ አይነቶችን ቀለሜ ነው ማንነው የምትሉት ይቅርታ ፍየሌ ነው ቀለሜ የምትሉት ስሙን ስለማላቀው ነው እነ ፍየሌን ከውስጥ በማስነሳት እኔ መሪ ነኝ እያሉ ማወናበድ ከውጭ ደግሞ እንደዚህ አይነት ሰዎችን ማስነሳት ስለዚህ ማን ነው እሱ እንደዚህ የሚያደረገው ካላችሁኝ እዚህ ምድር ላይ ኦርቶዶክስ ተዋህዶን የሚወዳት እግዚአብሔርን የሚያቅሰው ብቻ ነው እግዚአብሔርን የሚከተል ሰው እግዚአብሔር የሚፈራ ሰው ብቻ ነው ስለዚህ ሆሞሴክል የሚያስፋፉ አውሮፓውያን እና አሜሪካውያን አንድ አንታይ ክራይስት ትምህርቶችን የሚያስተምሩ ጸረ ኢየሱስ ክርስቶስ ትምህርቶችን ጸረ ትምህርቶችን የሚያስተምሩ ዛሬ ፕሮቴስታንት የምንላቸው ንጆን ካልቪን የመሳሰሉት እኚህ ሁሉ በኦርቶዶክስ መበተን አድቫንቴጅ የሚያገኙ ሌላ ፖለቲከኞች ህዝብና ህዝብን ለማጋጨት ኦርቶዶክስን መበተን ብለው የተነሱ ማት ስለዚህ እነዚህ እና የመሳሰሉት ሰዎች እየከፈሏቸው ቀድም እዩ መኪና የሚነዱትን መኪና ማየት ይቻላል። የኛ ቤተክርስቲያን መምህራን እውቀታቸው ጥግ የደረሰ በጋሪ ነው የሚሄዱት በባጃጅ ነው የሚሄዱት ምክንያቱም ገንዘብ የለም እነሱ ግን እንደዚህ አይነት እውቀት ይዘው የሚነዱትን መኪና ትታዘባላችሁ ሌላ አንድ ነጥብ ብቻ ለጨምርና ብዙ እንዳልቆይባችሁ ታይታ ታይታን ፈልጎ ብሎ አልቅድም አይ ቲንክ ፍቅረ ኢየሱስን ለማለት መሰለኝ ቢንያምን ቢንያም ታይታ ፈልጎ ሲጀመር ሰው አንደኛ ታይታ ፈልጎ ወደ ኦርቶዶክስ ሊመጣ አይችልም አንደኛ መታወቂያ ያለበት ነገር ታይታን ፈልጎ ደግሞ አለው ታይታን ፈልጎ ወደ ኦርቶዶክስ የሚመጣ ሰው ሊኖር አይችልም አይኖርምም በተለይ በተለይ ደግሞ አሁን ባለንበት ጊዜ አሁን ቤተክርስቲያን እንደዚህ ካሃዲዎች ከውስጥና ከውጭ በሚያጨናግፏት ጊዜ ከውስጥም ያሳደገቻቸው ልጆቿ እየከዷት ባሉበት ጊዜ ከውጭ የተለያዩ ሰዎች እየገፏት ባለበት በዚህ ዘመን ታይታን ፈልጎ ኦርቶዶክስ የሚሆን ሰው የለም እርግጠኛ ነው የምናገረው ስለ ቢኒያም ብቻ ነው ቢኒያም 500 ከ መቶ እስከ መቶ የምትሆኑ ፓስተሮችን ልክ እንደበግ ልክ እንደበግ እየነዳችሁ የነበረ ስለመሆኑ በዚ አጋጣሚ ልነግር ፈልጋለሁ አሴምብል ኦፍ ጎድ እኔ የነበርኩበት ቤተክርስቲያን ነው ከ97 ጀምሮ እስከ 2006 እኔ አሴምብል ኦፍ ጎድ ቸርች ነበርኩኝ አስተምር ነበረ መጻፍ ቅዱስ ስለዚህ የዛን ጊዜ ከዛም በፊት ቢኒያም ሄድ ኦፊስ ሆኖ አዲስ አበባ ላይ እንደ አገር አቀፍ ያሉትን ቤተክርስቲያኖች ፓስተሮችን እየነዳ የነበረ ሰው ነው ይህንን መርሳት የለባችሁም አንድ ይሄ ሁለት ደግሞ ስድስት ትልልቅ ቲሞችን እየመራ የነበረ ሰው ነው ሌላ እንደው ከረሳ ክላስ ታውስህና ያልሰረቀ ሰው ነው ቢኒያም ዛሬ ሰርቆ ቢሆን ኖሮ አስለቁትም ነበር ሳንጠረጥሉት ነበር አንድም ማስረጃ ስላጣችሁበት ዛሬ ገብረ ኢየሱስ ፍቅረ ኢየሱስ እያላችሁ ታሾፋላችሁ ስለዚህ ይሄ ሰው አሁን ታይታን ፈልጎ ነው ገንዘብ ፈልጎ ነው የመጣው ብትሉ አይሆንም ለምን ገንዘቡ የነበረው እናንተ ጋር ነው ታይታው ስልጣኑም ሁሉም ነገር የነበረው ምናልባትም ሁለት ሶስት መሬትን አዲስ አበባ ላይ ማግኘት ይችል ነበር አይደለም እሱ እኔ እንኳን ማቃቸው ጥቃቅን ነቢያቶች እንኳን አግኝተዋል ስለዚህ ኦርቶዶክስን ስትከተል ምንም እንደማታገኝ እየታወቀ ነው እና ወንድሜ አሁን አንተ ይሄ ጠጉሩን ጆንትራ እየተቆረጥኩ ወንድሜ እኔ በደም ፓርክ ቪዲዮ ሰራባለሁ እንደው ትንሽ ሰከን ብትል እንደው ይሄ ባህላገርነት በጣም መጥፎ ነገር ነው ወንድሞቼ ይሄ በእግር ወደ ከተማ መግባት ጫማ አውልቆ ጫማውን ተሸክሞ በእግር ወደ ከተማ ይገባውላ ቅርሻታ ብድግ ብሎ ቤተክርስቲያን ላይ ያቀረሻል እና መጀመሪያ ጆንትራውን ኖርማል ተቆረጠው ጭንቅላትን መጀመሪያ ይሄ ያጎፈርከውን ጸጉርህን መጀመሪያ ጆንትራዋን ኖርማል ቁርጥ አርጋት የቀረውን ከዛ በኋላ እናወራለን ይቅርታ አንደበቴ በጣም ከባድ እንደሆነ አቃለው ግን ለዚህ ሰው ከዚህ በለሰለሰ አንደበት መናገር ቤተክርስቲያኔን ምን ነው ይቅርታ አመሰግናለሁ ዮባ ክብርን ያድርልን ሁላችሁም ሰዓት ለመቆጠብ ሁላችሁም ቃልት ያሰማልን ሁላችሁም ጠቅልላችሁ ተናግራችሁታል እንግዲህ በጣም በሚያስቅ ሁኔታ መጀመሪያ የተነሱት እንግዲህ ከጥላቻ ነው ምን አይነት ጥላቻ ነው የጀመሩት ከስሟ ለምሳሌ እሷ አኳን ትሆን ሌላ ሀና ኤልሳ ምናምን የምትባል ትሆን ነበራል ቀደም እየባም እንዳለው እንግዲህ ምልክት ነች በትንቢተ ኢሳያስ ምዕራፍ 7 ቁጥር 14 ላይ የሚገርም በግልጽ የተቀመጠ ቃል አለ ስለዚህ ጌታ ራሱ ምልክት ይሰጣችኋል እነሆ ድንግል ትጸንሳለች ወንድ ልጅንም ትወልዳለች ስሙንም አማኑኤል ብላ ትጠራዋለች የተባለውን በማቴዎስ ወንጌል ምራፍ 1 ቁጥር 23 ላይ እንደዚህ ብሎ ይጨርስናል ማቴዎስ እነሆ ድንግል ትጸንሳለች ልጅም ትወልዳለች ስሙንም አማኑኤል ይሉታል ትርጓሚውም እግዚአብሔር ከኛ ጋር ማለት ነው ከእኛ ጋር ሆነ ማለት ነው ስለዚህ ድንግል የሚባል የለም አለ ቃል በቃል ድንግል የሚባል የለም እስኪ የገባው ድንግል ማርያምን የገባው ምን ይላለን በሉቃስ ወንጌል ምዕራፍ 1 ቁጥር 42 ላይ እንደዚህ ይላል 1 41 ጀምሮ ኤልሳቤጥም የማርያምን ሰላምታ በሰማች ጊዜ ፅንሱ በማኅፀኗ ውስጥ ዘለለ በኤልሳቤጥም መንፈስ ቅዱስ መላባት በታላቅ ቃልም ጮኻ እንዲህ አለች ከሴቶች ተለይተሽ አንቺ የተባረሽ ነሽ ፍሬ ብሩክ ነው ይህንን ቃል ቅዱስ ገብርኤል በማቴዎስ በዚ በሉቃስ ወንጌል ምዕራፍ አንድ ቁጥር 27 ላይ ከሴቶች መለየቷን ይነግራትና ኤልሳቤጥ ደግሞ ምን ታክልበታለች የማፀኗን ፍሬ የተባረከ እንደሆ ታክልበታለች ምክንያቱም ከፅንሱ በፊት ነው እሱ ያበስራት እሱ ካበስራት በኋላ ደግሞ መጸነሷን ደግሞ ኤልሳቤጥ ከሴቶች ተለይታ የተባረከች መሆኗን ተመሰክርና ምንትላለች መንፈስ ቅዱስ ሞልቶባት የማጸና የተባረከ ተባረከ እንደሆነ ኤልሳቤጥስ ግን ማን ነበረች ከተባለ እዛው የሉቃስ ወንጌል ምዕራፍ 1 ቁጥር አምስት ላይ እንደዚህ ይላል በይሁዳ ንጉስ በሄሮድስ ዘመን በአብያ ክፍል የሆነ ዘካርያስ የሚባል አንድ ካህን ነበረ ሚስቱም ካሮል ልጆች ወገን ነበረች ስሟም ኤልሳቤጥ ነበረ ሁለቱም ማን ዘካርያስና ኤልሳቤጥ በእግዚአብሔር ፊት ጻድቃን ነበሩ በእግዚአብሔር ስርዓትና በትእዛዙም ሁሉ ያለ ነውር የሚሄዱ ነበሩ በእውነት ከዚህ በላይ ምን ቃል አለ ኤልሳቤጥ በእግዚአብሔር ፊት ጻድቅ ነበረች በእግዚአብሔር ፊት በስርዓትና በትእዛዙም ሁሉ ያለ ንውር ያለ ነውር የምትሄድ ነበረች እቺ ባል ያለ ነውር የምትሄድ እናት ኤልሳቤጥ ድንግል ማርያምን የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይውድልኛል አለች ቀጠለና ዘኬ ቤት አለ እዚህ ጋር የሚጋጭ ነገር ያነሳል እንግዲህ ዘኬ ቤት ምናምናምን አለና መልሶ ምን ቢል ጥሩ ነው ጾምን ይቃወማል ማለት ነው ጾምን ይሰራል ይላል እዛ ጋር ምግብ ይበላሉ ሊል እኮ ነው ከዛ ግን ያኛው ምን ብሎ መለሰለት እነሱ ጋር ምግብ ነው የሚበለው እኛ ጋ የሰው ስጋ ነው የሚበለው ይላል እኛ ራሱ ነው የተናገረው ቀጠለና ደግሞ ልክ የሆዋ ቅድም እንዳልከው ልዋጭ ምን አይነት ልጓጭ ያነሳል ቢኒን ሰተን በጋሻውን ወሰድን? ለምን የወጣው ደግሞ ደሞ ይላል ምክንያት ሲናገር ይህኛው ይመጣው በርቶለት ነው ይታያችሁ እንግዲህ 24 ሰዓት ሙሉ የመብራት ብርሃን የማታገኝ ሀገር ላይ በርቶለት በራርቶለት ይላል በተረፈ ምን ታዘብኩኝ ዮብዬ ሲደጋ በተደጋጋሚ ሰምተው ከሆነ? ያልጨረሰው ነገር አለ ያልጨረሰው ነገር አለ ሲል ሰምቻለሁ ያልጨረሰው ነገር አለ ያልጨረሰው ነገር አለ እኔም ያልጨረስኩት ነገር አለ አለ ትንሽ ፖዚቲቭ ሊተረዳውትኝ መሰለኝ ያዛኛው ምናልባት ብዙ ነገር ውሸታቸውን አጋልጦ ሊመለስ አስቦ ይሆን ምክንያቱም መሄድ አልፈልግም አላለም በቃል በቃል እኔ መሄድ አልፈልግም እንደዛ ምናምን አላል ምክንያቱም ያልጨረስኩት ነገር አለ ሲል ስለነበር ማለት ነው ወደ ጨለማም ሄዷል ብዬም ደግሞ አላስብም ብሎ ስላለ ማለት ነው አንደኛው ያኛው ማለት ነው ቀጠለና በጣም ያሳቀኝ ነገር እንግዲህ ፕሮቴስታንቶች ከዚህ በኋላ አገልጋይ ከል የምትባሉ ሰዎች በደንብ ይህንን ቃል ለደም አደርሱልኝ ለአገልጋይ ደምረው አደርሱልኝ ተሰርዟል የለማል አገልጋይ የሚባል ሹመትም ስርዓትም የለም ብሏል እና ስለዚህ አገልጋይ ደምረው አድርሱለት ይህን ድምፅ እና በሚያስቅ ሁኔታ ሃይማኖትም ደግሞ ሲሉ ነበር ስለ ሃይማኖትም ሲነሳ እንግዲህ ሃይማኖት ላይ ህይወት የለም ሲል ነበር እንዳላችሁት እናንተ ይሁዳ መልእክት ቁጥር ሶስትም ላይ ስለምንካፈለው መዳን ለቅዱሳን ፈጽሞ አንድ ጊዜ ስለተሰጠች ሃይማኖት ተጋደሉላት ዘንድ ጽፍላችሁ ዘንድ ግድ ሆነብኝ ይላል ኤፌሶን አራት አምስት ላይም አንዲት ጥምቀት አንድ ጌታ አንዲት ሃይማኖት ይላል እንዲሁም አንደኛ ኮሮንቶስ ምዕራፍ 16 ቁጥር 13 ላይም በሃይማኖት ቁሙ ይላልና እነዚህ ሰዎች ፍጹም ከመጽሐፍ ቅዱስ ይራቁ ግን ደግሞ መጽሐፍ ቅዱስ አብይ የሆኑ አስመስለው ለመናገር ይሞክራሉና ልቡ ነው ይስጣችሁ ነው ልንላችሁ የምንችለው ዮብ ይቅርታ ካበዛው ይቅርታ ታላላቆቼ ይያላችሁ መናገር አላችሁ እንደጀመርክ አታስቀጥልም እንዲ እየዋ ከሌለ እሺ መምህር እየቀጥሉ እጅግ በጣም ይቀርታ ከእርሶ ቀድሜ ሀሳቡን እንዲያገኙ ነው መድረክ ስለሆነ ችግር የለውም ሌሎቹ ካሉ መቀጠል ይችላሉ ባሮኬ እንዳገባባቸው አድርግ እስኪ እኔ ዘግቼ ከገባሁኝ ምናልባት ማልቀድመው ካለ ቀድሜ እንዳልናገር ከተፈቀደልኝ ግን አንድ ሀሳብ ላይ ብቻ ላውራና ወደ ሌሎቹ ልለፍ በተለይ ቅድም ወደ መጨረሻው አካባቢ ነበር የሰማሁትና ጆሮ ገብ ወደሆነው ሀሳብ ስሄድ የብዙ ሰዎች ጥያቄ በተለይ አሁን ከያችሁትን ቪዲዮ እኔ ቪዲዮ ሲታይ አላየውም ግን ከሀሳቡ የተረዳውት ምንድን ነው ምናልባት ለብዙዎች ግልጽ እንዲሆን ባሮኪ ግባና አንድ ጊዜ ክፈትና ሚውትህን ሃይማኖት ላይ ምን አለ ነበር ያልከው ቃል በቃል እኔ ዳ ጸልሳ እንዳልጠቅም ያው ሃይማኖት አያድንም ነው ያው የነሱ ሀሳቢ ይታወቅ የለ ቃል በቃል አያድንም ለማለት ያለው ቃል በቃል ህይወት የለም ሃይማኖት ድርጅት ነው እና ሃይማኖት ውስጥ ህይወት የለም እነኝን ቃላቶች ነው የጠቀመው እግዚአብሔር ያክብርልኝ በመጀመሪያ እንደው እዚህ ውስጥ ያላችሁ ኦርቶዶክሳውያን እህቶች ወንድሞች በደንብ ልናውቀ የሚገባው ነገር አንዳንድ ጊዜ ግዕዙንም ካለመረዳት ወይ ካለመማራችን የተነሳ በተለይ ከድሮም ጀምሮ አንዳንድ ጊዜ ሰንበት ቱርቴትም ላይ ያለችንን እውቀት አካፍለን ተካፍለን ስለምንመጣ ሃይማኖ ትልቅ እንዳንድ ድርጅት የሚወስዱ ሰዎች አሉ ለምሳሌ ሃይማኖት ድርጅት ነው የሚለው አባባል በራሱ ሃይማኖት ድርጅት አይደለም በነገራችን ላይ እዚህ ጋር በደንብ አጽንኦት ሰታችሁ አዳምጡኝ ሃይማኖት ድርጅት ሳይሆን እምነት ማለት ነው ሃይማኖት የግዕዝ ቃል ነው ትርጓሜውን እምነት ማለት ነው ምናልባት አንዳንድ ጊዜ እኛም ኮርስ ስንወስድ ስናስተምርም ሃይማኖትና እምነትን አንዳንድ ለመነጣጠል የምንሞክርበት አጋጣሚ ነበር ግን በመንፈሳዊ እድገት ውስጥ ስታድጉ ሃይማኖት ድርጅት ሳይሆን ሃይማኖት የግዕዝ ቃል ነው ተርጓሚውም እምነት ማለት ነው እስኪ ማረጋገጫዎች እንመልከት ለምሳሌ ምናልባት በቪዲዮ በደንብ ርሄርስ እንድናደርገው የቤ በትልቁ ካረከኝ እዚህ ላይ ያሉ ሀሳቦችን ላምጣቸውና እነሱን እንያቸው ድርጅት እንዳልሆነ ሃይማኖት መሰረት እንጂ የአንድ ድርጅት መጠሪያ ቃል ሊሆን እንደማይችል እስኪ መጽሐፍ ቅዱስ ማረጋገጫዎችን እንመልከት ለምሳሌ የማቴዎስ ወንጌል ምዕራፍ 16 ቁጥር 8 ላይ ስንነሳ ኦ ሃይማኖት ይላል ኦ ህጹፃን ሃይማኖት የግዕዝ ቃል ሲሆን ሃይማኖት የሚለውን የአማርኛው መጽሐፍ ቅዱስ ላይ የማቴዎስ ወንጌል ምዕራፍ 16 ቁጥር 8 ስትመለከቱ እናንተ እምነት የጎደላችሁ ይላል እጹጻን ሃይማኖት የሚለው እምነት በሚል ነው የሚተረጉሙ ሃይማኖት የሚለው ቃል ማርቆስ 1 ስ ሁለት ላይም እንደዚሁ ሁር ሃይማኖት ከአየውከ ሂድ እምነትህ አድንሃል ስለዚህ ሁር ሃይማኖት ከ ያለው እምነትህ አድንሃል ካሜራ ግን አልተከፈተም ያውየው ዘጊቼ ዘግቼ በስንት አመቴ ስለምመጣ እሺ እንግዲህ አንዳት እንደ ፍሬሽ ነው የምጠቀመው ቲክቶክ እሺ እና ሌላ ሌላ ጥቅስ ልስጣችሁ ለምሳሌ የቆሮንቶስ መልእክት ላይ አንደኛ ቆሮንቶስ ያላረጋለ እሺ እግዚአብሔር አክብርልኝ የቆሮንቶስ መልእክት ላይ ስንመለከት ቆይ ከሱ ይልቅ ይህንኛውን በደም ቀለል እንዲለን እንድንረዳው ዕብራውያን 11 አንዳንድን ላሳያችሁ አሁን ኛ ዕብራውያን 11 አንድን በአማርኛው መጽሐፍ ቅዱስ ላይ ምንድ ነው እምነት ተስፋ ስለምናደርገው ነገር የሚያስረግጥ የማናየውን ነገር የሚያስረዳ ነው ብለን እምነት የሚለውን ቃል ዲፋይን የምናደርገው ከዚህ አንጻር ነው ብዙ ጊዜ ግዕዙ ምን ይላል ይኸው ሃይማኖትሰ ትይቅት ለዘይ ሴፎ ሃለወ እለተአመኑ ብሎ ይገልጿል ስለዚህ እዚህ ላይ መረዳት ያለብን ሃይማኖትሰ የሚለው አማርኛው እብራውያን 11 አንድ ላይ እዚያው ላይ ማለት ነው አሁንም ዕብራውያን 11 አንድ ላይ ነ ሃይማኖት የሚለው ቃል በአማርኛ ስትወስዱት ምን ብሎ ያስቀምጧል እምነት ብሎ ነው የሚያስቀምጠው ምናልባት እንግዲህ ባክ አርጌ ላሳያችሁ ምናልባት አርጌ ቅድም እናንተ ስትወያዩ እንትን ስላልኩት ነው ግን እንደው እንትን ጥልቅ እውቀት ስለሆነ በደንብ እንድንይዝ ድርጅት እንዳልሆነ ሃይማኖት የሚለው ቃል እምነት በሚል ተተርጉሞ መረዳት እንዳለብን እንድንረዳው ለማድረግ ነው ለምሳሌ አሁን ያሳየኋችሁን በአማርኛ ላሳያችሁ እሺ ተጨማሪ እዚሁ ላይ እያየን ለምሳሌ ከፊት ለፊት ካገኘሁት እዚህ ጋር ተመልከቱ ኦኬ እሺ ልክ እዚህ ጋር ለምሳሌ ዕብራውያን 11 አንድን እናወጣት አንዴ እብራውያን 11 አ አሻ አንተ በአማርኛው ያወጣልኝና በደንብ ሃይማኖት ስራ አንድ ላይ አማርኛውን ተመልከቱ እዚሁ ላይ እምነት ይላል አሁን የምናወራው ሃይማኖት የሚለው ቃል እምነት ማለት እንደሆነ እንጂ የድርጅት ስም እንዳልሆነ ለማረጋገጥ ነው እምነት ተስፋ ስለምናደርገው ነገር የሚያስረግጥ የማናየውን ነገር የሚያስረዳ ነው እምነት በግዕዝ ምንድን ነው እሺ ይሄንን ወደ ግዕዝ እንቀይ ነው ይሄው ሃይማኖትስ ጥይቅት የሚል ትርጓሜና ፍቺ ይኖረዋል ማለት ነው እሺ እዮብዬ አሁንም ቅድም የነገርኳቸው ሃይማኖት ማለት እምነት የግዕዝ ቃል እንደሆነ ወደ አማርኛ እምነት እንደሆነ ለማረጋገጥ ማሳየት ካለብን እሺ ቅድም ካነሳሁት አንዱን ጥቅስ አውጣል ማቴዎስ 168 አንተ አውጣል እኔ ግዕዙን ላውጣ ማቴዎስ 16 ቁጥር 8 ስምንት ላይ እሺ መጀመሪያ እስኪ አንተን በትልቁ አድርገው አማርኛውን ይመልከቱት ተመልከቱ አሁን ሃይማኖት የሚለው ቃል ምን ማለት እንደሆነ በእዮቤ የአንተን የትልቁ አድርገው ትልቁ ላይ እሺ አንበብላቸው ወይ እሺ የቀጥታ ከአንተ ላይ አስራስድስትደብዝናል ኢየሱስም አውቆ እንዲህ አላቸው እናንተ እምነት የጎደላችሁ እንጀራ ስለሌላቸው እንጀራ ስለምን እርስ በራሳችሁ ትነጋገራላችሁ ገና አታስተውሉ ምን ብሎ እናንተ እምነት የጎደላችሁ እዚህ እምነት የምትለዋን ሀሳብ አማርኛው መጽሐፍ ቅዱስ ነ እምነት በግዕዝ ምን ማለት ነው አሁን ወደ ግዕዙ ኔ ልሂድላችሁ እሺ አሁን የኔን በትልቁ አርገው እሺ ይኸው እዚህ ጋር ሂዱ ኦ ህፁ ጻነ ሃይማኖት ይኸው አሁን ማንበው ማቴዎስ ስምንት ላይ ነ ዋአእምሮ ጊዜ ኢየሱስ ቤሎ ምንት ቴሊዩ በበይናት ይክሙ ኦ ሃይማኖት እናንተ እምነት የጎደላችሁ እምነትን ምን ብሎ አመጣት በግዝ ሃይማኖት ስለዚህ ሃይማኖት የሚለው ቃል የአንድ ድርጅት መጠሪያ እንዳልሆነ በዚህ እንረዳ እንደው ጸሎታችን ላይ ራሱ እኮ በነገራችን ላይ የድርጅት መጠሪያ ቢሆን ኖሮ ልክ ውዳሴ ማርያም መቅድም ላይ እንደምትመለከቱት ለምሳሌ ሰው ውዳሴ ማርያም ሲያነብ እዚህ ጋር ሃይማኖት ይላል እዚህ ጋር ሰለስቱ ምእት የደነገጉልን የጸሎት መጽሐፍ ነው እዚህ ላይ አሁን ጸሎት ሃይማኖት ሲል የአንድ ድርጅት ጸሎት ማለት ነው አይደለም ንአምን በአህዱ አምላክ እግዚአብሔር አባሃዜ ሁሉ ገባሬ ሰማያት እያል ንአምን አንድ አምላክ በሚሆን በእግዚአብሔር እናምናለን ሰማይና ምድርን በፈጠረ በእግዚአብሔር ወልድ እናምናለን እያለ የጸሎት ሃይማኖትን መግቢያ ይናገራል ስለዚህ ሃይማኖት የሚለው ቃል የሚገለጠው እምነት በሚል እንጂ የአንድ ድርጅት መጠሪ አይደለም ይሄ ምናልባት ከውቀት ማነስ የተነሳ ነው ከዛ በተረፈ ግን ሃይማኖት የሚለው ድርጅት ነው የሚለው አይደለም እምነት ማለት ነው ይሄን ዲፋይን ካደረግን በኋላ እምነት ጋር ወይም እምነትስ ምንድነው እምነት የሚለው ቃል እንዴት ይገለጻል ማመን ምን ማለት ነው ከተባለ ማመን በአይን የማይታየውን በእጅ የማይዳሰሰውን ይህንን አለም ካለመኖር ወደ መኖር ያመጣውን አምላክ እግዚአብሔር እንደሆነ መቀበል ነው መታመን ወይንም ደግሞ ተአምኖ የምንለው ደግሞ እግዚአብሔር የሰጠንን ህግና ትእዛዝ መጠበቅ ማክበር መገዛት ማለት ነው ተአምኖ ማለት እና ዝሮ ሃይማኖት ግን ስንል እምነት ማለት ከሆነ ምን አይነት እምነት ቅድም የዘረዘራችኋቸው የዘረዘራችኋቸው እምነት የሚለው ቃል ወይንም ደግሞ እምነት ከምን ጋር ነው የሚሄደው መታመን ጋር ነው የሚሄደው አንድ ሰው ሃይማኖት አለኝ ካለ ሁለት ነገሮችን ያሟላል አምኗል ከዚያ ደግሞ ታምኗል ይሄንን ሲያሟላ ነው እነዚህ ሁለቱን ፒላሮች ሲያሟላ ነው አንድ ሰው ሃይማኖተኛ ነው ሊል የሚችለው አምኛ ሌል የሚችለው ስለዚህ ቅድም የተጠቀሱ ነገሮች አሉ ከሃይማኖት ጋር ተያይዞ ንቁ በሃይማኖት ቁሙ ጎልምሱም ጠንክሩም አንደኛ ቆሮንቶስ 1613 ኤፌሶን 45 ቆላሲያስ 27 የይሁዳ መልእክት 1 3 እናንተ የጠቀሳችሁት አንደኛ ጢሞቴዎስ 58 ላይም ብትሄዱ ሃይማኖቱን የካደ ከማያምን ሰው ይልቅ የከፋነ ይላል ስለዚህ ምን ማለት ሃይማኖቱን የካደ ማለት እምነቱን የካደ ቀጥተኛዋን እምነት የካደ ያም ምንድን ነው መልካም ተጋድሎ ያለባትን ያ ቅዱስ ጳውሎስ በሁለተኛ ጢሞቴዎስ አራት ሰባት ላይ መልካሙን ገድል ተጋድያሉ ሩጫዬን ጨርሻለሁ ሃይማኖቴን ጠብቅ ያለው ይላል የትኛው ሃይማኖት የቀደመችቱ ቅድም እናንተ ስታነሱት የነበረው ለምን ራሱ ጢሞቴዎስ አንድ ላይ ምን ብሎ ለጢሞቴዎስ ልጁ መክሮታል ቤቱም የእውነት አምድና መሰረት የህይወትም የእግዚአብሔር ቤተ ክርስቲያን ነው ይላል ስለዚህ የእውነት አምድ የሆነች ኤርሜያስ 616 ላይ የተጠቀሰች ማለት ነው እንግዲህ እግዚአብሔር እንዲህ ይላል በመንገድ ላይ ቁሙ ተመልከቱም የቀደመችቱን መንገድ ጠይቁ በመልካሚቱ መንገድ መልካሚቱ መንገድ ወዴት እንደሆነች ቁ በርሷም ላይ ሂዱ ለራሳችሁም ረፍት ታገኛላችሁ ይላል ስለዚህ ያቺ ረፍት የምናገኝባት መስመር ያቺ ድህነትን ያገኘንባት መስመር ሃይማኖት ትባላለች ምን አይነት ሃይማኖት እናት የሆነች ርትዕት የሆነች ቀደምት የሆነች ያልተበረዘች ያልተከለሰች ያልታደሰች ሃይማኖት ማለት ነው ስለዚህ እሷን ልናውቅ ይገባል እኔ የመጨረሻ ሀሳቤ ምንድን ነው ከዚሁ ሃይማኖት የሚለውን ነገር ለማብራራት ሃይማኖት ማለት እምነት ማለት ከሆነ በነገራችን ላይ ሃይማኖት አያስፈልግም ወይ ደግሞ ሃይማኖት አያድንም የሚሉ ሰዎች ሃይማኖት አያስፈልግም ዋናው እምነት ነው የሚሉ ሰዎች ካሉ ለምሳሌ ሃይማኖት ማለት እምነት ነው ብለን ከተረጉም ለምሳሌ እንዴት አርጌ ላስረ ድመት በእንግሊዘኛ ካት ነው የምንለው አይጥ ለመያዝ ድመት አያስፈልግም ካት ነው የሚያስፈልገው እንደማለት ነው ወይንም ደግሞ አንድ ሰው መጽሐፍ የሚለውን ሲተረጉም ቡክ ብሎ ይተረጉማል ስለዚህ መጽሐፍ አያስፈልግም ዋናው ቡክ ነው ብሎ እንደመተርጎም ነው ስለዚህ ቀጥተኛ ሃይማኖት ስንል ቀጥተኛ እምነት ማለታችን ነው በነገራችን ላይ ሃይማኖት የማይለወጠው ለምንድን ነው ሰው የትም ሃይማኖት ላይ ቢሆን ችግር የለውም ቅድም እንደተገለጸው ማለት ነው በሃይማኖት ህይወት የለም የሚባል ነገር አለ ህይወትም አለ ምክንያቱም አንደኛ ሃይማኖት የማንለውጠው ለምንድን ነው ከተባለ እግዚአብሔር የማይለወጥ አምላክ ስለሆነ እምነታችን እግዚአብሔር ላይ ስለተመሰረተ የመጨረሻው ሀሳቢ ምንድን ነው ከሃይማኖት ጋር ተያይዞ አዌር ልንሆን የሚገባው ነገር በምሳሌ ላስረዳችሁ ለምሳሌ አንድ ገጠር ውስጥ በጣም ጉልበት ያለው ተራራ የሚወጣ የሚወርድ ጠንካራ ገበሬ ይኖራል ያ ገበሬ ጉልበት ስላለው በጣም ተራራ ስለሚወጣ ስለሚወርድ ትንፋሽ ስላለው ሽልማት አያገኝ እነ ቀነን ይሳን ግን እዩ እና ሀይሌ ገብረ ስላሴን አስተውብሉ ወይ ደግሞ አስቧቸው ጉልበታቸውን ወይንም አቅማቸውን በምን ውስጥ አካተውታል እንዴት መሮጥ ሜዳሊያ የሚገኝበትን መም ወይንም ደግሞ የመሮጫ ትራክ ላይ ሩጠው ሜዳሊያ እንደሚገኝ አውቀውታል ሜዳሊያ የሚገኘው ገጠር ለገጠር ትንፋሽ ስላለው ስለሮጠ ሳይሆን የሆነ ትራክ ያስፈልጋል የሆነ መስመር ያስፈልጋል የሆነ ባውንደሪ ያስፈልጋል ስለዚህ እዚያ ስታዲየም ውስጥ 1000 ኪሎ ሜትርም ኪሎ ሜትርም ስለሮጡ ከዚያ ደግሞ በፌዴሬሽን ስር ፌዴሬሽኑ እውቅና ሰጥቷቸው እውቅና ባለው ፌዴሬሽን ስር ሩጠው ሲያሸንፉ ምን ይሸለማሉ የወርቅ ሜዳሊያ ይሸለማሉ አንድ ሰው ግን ትንፋሽ ስላሉ ከትራክ ውጭ ገጠር ለገጠር እንደፈለገ ትንፋሽ አለኝ ብሎ ቢሮጥ ስቴዲየም ውስጥ ገብቶ ወይ ደግሞ በፌዴሬሽን ስር ተካቶ አትሌት ተብሎ እስካልተመዘገበ ድረስ ሜዳሊያ ወርቅ አያገኝ እኔና እናንተ ታላቂቱን መንግስተ ሰማያት የምንኖር ሰው ሃይማኖት አያስፈልግም ተብሎ አይደለም ሃይማኖት ዝሩ አይደለችም እግዚአብሔር ዝሩ ስላልሆነ ሃይማኖት እንደፈለግን የምንለዋውጠው አይደለችም እግዚአብሔር የሚለወጥ አምላክ ስላልሆነ ስለዚህ ምን ያስፈልጋል የሆነ ባውንደሪ አለ የሆነ ስርዓት አለ የሆነ ህግ አለ እርሱም ዶግማ ቀኖና ትውፊት የሚባል መሰረት አለ ስለዚህ በዚያ ትራክ ውስጥ ያልሮጠ ሰው ሜዳሊያ ሊያገኝ አይችልም ቅዱስ ጳውሎስ ቅድምም መልካሙን ገድል ያለው ጢሞቴዎስ አራት ሰባት ላይ ሁለተኛ ጢሞቴዎስ ሩጫ ዬን ጨርሻለሁ ሃይማኖቴን ጠብቅያለሁ ስለዚህ ሃይማኖት አያስፈልግም አይባልም ሃይማኖት አያስፈልግም የሚል ሰው እምነት አያስፈልግም እያለ ነው ይህን ስናጠቃልለው አንድ ሰው ከትራክ ውጭ ከሮጠ ሜዳሊያ እንደማያገኘው ሁሉ በትክክለኛ መስመር የማይሮጥ ሰው ዝሩ በሆነ ህይወት ውስጥ ያለ ሰው የፈለገው አይነት እውቀት የፈለገው አይነት ጸጋ አለኝ ቢል የፈለገው አይነት ትሩፋ ትሰራለሁ ቢል እንዴ መስመር ውስጥ ከሌለ ሃይማኖቱን ካልጠበቀ ሩጫ ብቻ በመሮጡ ሃይማኖት ከሌለው ሊጸድቅ አይችልም ስለዚህ እሷም ሃይማኖት የቀደመችቱ ኦርቶዶክስ ተዋህዶ ናት እኔ አንድ ሪሰርች የተሰራውን ጉግል ስታረጉ የምታገኙትን ልናገርና አልጠቅልል በቅርቡ ይቲንክ የዛሬ ሁለት ዓመት ዩናይትድ ኔሽን ኢንፎርሜሽን ሴንተር የሚባለው ዩኤን ያወጣው መረጃ ምን ይላል በአለም ላይ ታስታውስ ከሆነ የዛሬ ሁለት ሶስት ዓመት ነበር አሁን በላይ ደርሰዋል የሃይማኖት ተቋማት እና ምን ብሎ አስቀመጠ ኦቨር ፎርቲ ሰን ኦቨር ፎርቲ ኮምፔቲንግ ኤንድ ኮንትራዲክትሪ ዲኖሚኔሽን በአለም ላይ ከአርባ ሺህ በላይ ተወዳዳሪ ኤንድ ደግሞ እርስ በራስ የሚጻረሩት ዲኖሚኔሽናል የሃይማኖት ተቋማት አሉ ከነዚህ የሃይማኖት ተቋማት መካከል ግን ክርስቶስ ያስተማረውን ትምህርት በቅብ ብሎ ከነሱ በኋላም ደግሞ አፖስቶሊክ ፋዘርስ ወይም ሐዋርያን አበው ተቀባብለው ያመጧትን ቀጥተኛዋን እምነት ሳትበርዝ ሳትከልስ ሳታድስ ሳትደልዝ የኖረች ኦርቶዶክስ ተዋህዱ ናት ብሎ በፍልስቶፕ ነው የዘጋው አለም አቀፍ የሆነው ዩናይትድ ኔሽን ኢንፎርሜሽን ሴንተር እንኳን ስለዚህ አንድ ሃይማኖት በተባለችው ሃይማኖት እግዚአብሔር ሁላችንን የሚያጽናን ለማለት ወዳለሁ ካበዛው ዝቅ ብዬ ይቅርታ ቃሌዩት ያሰማልን መምህር ቃሌዩት ያሰማልን ቃሌዩት ያሰማልን በሚ የጽጋ ጤና ያቆይልን እሺ እንደ አገባባችሁ መምህር ክርስቶፎር ይቅርታ ክርስቶፎርስ እንኳን እንደናመጣ ብያለው ሙሌ ቃል ብፁ አምላክ የመናገር የምትፈልጉት ሀሳብ ካለ እኔ አሁን ሳይሆን መምህር እሺ እንኳን እንደናመጠ ሎ ዮባ ብሩኬ መምህር ፍቅረ ማርያም ሁላችሁም ሰላም ብያለው ቃልም ከስርም ያላችሁ እኔ ቀድሞ ይቀጥሉና ከዛ ሀሳብ ሰጠ ይኖረኛል ሰጣለ ትንሽ ነገር

እሺ ቃለትን ያሰማልን መምር ፍቅረ ማርያም ለሌሎቻችሁም እንደዛው ምናልባት ከመግባት የበፊትም ብዙ ትምህርቶችን ስትማማሩ እንደቆያችሁን የተረዳሁት ብሩኬንም ሰምቻለሁ ቃለትን ያሰማልን መንግስተ ሰማያትን ያውርስልን እንግዲህ ሰዎችን ሰይጣን ሰዎችን የሚያደነዝዝበት አንዱ መንገድ ሃይማኖትን እንዲያጥላሉ ክርስቶፈር ድምፅታ ሆን ከሆነ አይሰማ አሁን ይሰማል ጥሩ ነው አዎ ምንም ነገር የለም ዛሬ የገባት አሁን ቆንጆ ነው አሁን ይሰማል እሺ እና አንደኛው ትልቁ ስህተታቸው ምንድን ነው ውስጥ የሚለውን ነገር ባለማወቅ ባለመመርመር ነው ብዙ ጊዜ ገደል የሚገቡት እና ከዚህ የተነሳ እንም? ካገኘውት የዛሬ ኦልሞስት 10 ዓመት በፊት 11 12 ዓመት በፊት ልምድ እንደዚህ ከጎን ካሉ ፕሮቴስታንት ወንድሞች አንዱ የተረዳውት ቋንቋ እንደው መማር አለባቸው እንደው ማስተማር ያለብን የቋንቋውን ራሱ ትርጉም የቃሉን ትርጉም የቋንቋ እንደዚህ እንደዚህ ደርሻ አለ አሁን እንደውኔ ምንም ብዙ ሪሰርች እኮ የሚያስፈልገው አይደለም እምናየው ነገር ነው እና አንድ ነገር እንደዚህ ነው ከማለት በፊት ያ ነገር ምንድነው የሚለውን ነገር ባለመረዳት የሚናገሩት ነውና አንዱ ሃይማኖት ላይ ያላቸው መረዳት ነው በእርግጥ ፕሮቴስታንቱ አለም ድርጅት ነው በነገራችን ላይ የነሱ ድርጅት ነው የሆነ ፒኤልሲ ነው ሁለት ሶስት ሆነ ሆነው ብድግ ብለው ይጀምሩታል ከዛ ወደዛና ወደዚህ ዝም ብለ ከፈነጠስክ ሰውም ይሰባሰባል ሀሌሉያ ያሜን እያልክ በቃ ዝም የገሌ ቸርች ተብሎ በሰው ስም ሁሉ አለ የገነት የንትን በጣም የደናንቅ ስም ሁሉ አለ በክርስቶስን ዘንጥ የሚባል ሁሉ አለ በዛም ተባለ በዚህ እሱ ድርጅት ነው በቃ ሁለት ሶስት ሆነው ከሆነ እንትን እንትን ነገር ነው ይሄ እና ሌላውም እንደዛ ይመስላቸዋል አሁን ችግሩ ከእነሱም አንጻር ነው የሚለኩት የሚመስለኝ አንዱ ማለት ነው ይሄ ግን ነው የእኛን ሐሳብ ግምት ሳይሆን መቀመጥ ያለበት መጻፍ ቅዱስ ምን ይላል የሚለውን ነገር ነው ኦኬ አንድ ነው ያንን እውነት ነው ሃይማኖት የምንለው ነው እግዚአብሔር እውነት ነው ኡነት እግዚአብሔር ትምርት እግዚአብሔር የገለጣትን እምነት ምናምናት እያንዳንዳችን ግላዊ የሆነው አይደለም አጠቃላይ የሆነው ያ እውነት እሱ ሃይማኖት ይባላል እና ቅድም እንደተባለው እምነት ሃይማኖት ነው ሃይማኖት እምነት ነው ለምሳሌ የኢትዮጵያ ኦርቶዶክስ ተዋህዶ ግራስ ላይ ሃይማኖት ቤተክርስቲያን ነው ሃይማኖት ትምህርት ነው ሃይማኖት ወንጌል ነው እንደዚህ ነው የሚፈታው እምነት ነው እያል ማለት ነው እና የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ወይም ደግሞ የኦርቶዶክስ ተዋህዶ እምነት ስንል ምን ድርጅት ነው የምንመለከተው የትኛውን ፋብሪካ የትኛውን መኪና ነው የምናየው እሱ ነው እንዴ እንደዛ የምንለው እንዴ ትምህርቷን እኮ ነው የምታምነውን እኮ ነው ኦርቶዶክሳውያን አለን እኮ መለያ ትምህርት የምንለየው እኮ በሚዛኑ በትምህርቱ እኮ ነው እንጂ በቃ የሆነ ድርጅት እዛ በአቋቋም ነው ተቆጥሮ ተሰፍሮ ነው እንዴ ኦርቶዶክስ ተዋህዶ ሃይማኖት የሚባለው የሆነ ተቆጥሮ ነው እንዴ እንትን የሆነ ነገር ትምህርት አለ እስልምናም ሲባል ትምህርት አለ ፕሮቴስታንት ሲባል ትምህርት አለ አሁን ችግሩ ይሄ እንዲገለጥባቸው አይፈልጉም እና አንዳንዴ ግለሰብም የጀመረው ስለሆነ የነሱ ሩጠው ሄደው አንድ ላይ ህብረት እናደርጋለን እኛ የወንጌል አማኞች ህብረት ይሏችሁና ተመልሰው ደግሞ ግል ተቸክለ ማለት ወደ መነሻቸው ይሄዳሉ ምክንያቱም እንትኑ እንደዛ ነው ገና ሲመሰረትም አንድ ሰው ነው የመሰረተው ከዛ ደግሞ መቶ ራሱንም ፖፕ ያደረጋል ከዛ ሌላ ነገር አያስፈልግም ነው የሚለው ከዛ እኔ ነኝ መልከው ማንጠሪያ እኔ ነኝ እውነት እኔ ነኝ ነው የሚለው በቃ በቃ እሱ የሚገምተው እሱ የተረዳው እውነት ነው ብሎ ነው የሚረዳው ግን ደግሞ እንደዛ ምኑ አንድ ነን ደሞ እንደዚህ ነን እንዴ አንዱን መምረጥ ነው በነገራችን ላይ እና መሰባሰብ ህብረት ካለ ያ መሰባሰብ ህብረት የፈጠረው ትምህርት አለ ወይም ደግሞ ያንን ህብረት የፈጠረው ትምህርቱ ነው ያ ትምህርት ነው መለያው ያ ትምህርት ነው ሃይማኖት ያ እምነት ነው ሃይማኖት እግዚአብሔር የገለጠው እነት ማለት ነው ይህንን እንግዲህ በብዙ የመጽሐፍ ቅዱስ ክፍል የምናገኘው ነው እና ተመልሰው ወደ ልክ አንድ ወደ ህብረትነት የመጡ መስለው ተመልሰው ደግሞ እንደገና የናፍቋት አለች ኢንዲቪዱአሊዝም ካፒታሊዝም ኢንዲቪዱአሊዝም ይሄ አይደለ ፕሮቴስታንቲዝም እና ወደ አያት ቅድመያት ግለኝነት ነው ወደዛ ስለሚመለሱ ነው ዞሮ ዞሮ ግን መጽሐፍ ቅዱስ ቅድም ምናልባት ብዙ ነገር ማስተቻቸው ሊሆን ይችላል ለምሳሌ ቲቶ አንድ 1 ቁጥር አራት ላይ በሃይማኖት ህብረት ይላል በሃይማኖት ህብረት እውነተኛ ልጅ ለሚሆንለት ይቶ ከእግዚአብሔር አብ ከመዳኔታችንም ከጌታ ከኢየሱስ ክርስቶስ ጸጋና ምህረት ሰላምም ይሆን ይላል በምን ህብረት በሃይማኖት ህብረት በእምነት ህብረት አያችሁ አሁን ይህን ህብረት አንድ የምታደርግ አንድ መስመር አለች የጌታ ትምህርት አለ ይህንን ህብረት አንድ የሚያደርገው አለ ይሄ ነው ሃይማኖት የሚባለው ትምህርቱ? ይህንን የሚገርማችሁ ነገር ትምህርት እንደሆነ በሐዋርያት ሥራ ምዕራፍ 2 ቁጥር 42 ላይ በሐዋርያትም ትምህርትና ይላል ይወላችሁ ቀደም በሃይማኖት ህብረት አለን አይደል አሁን ደግሞ በሐዋርያት ትምህርትና በህብረት እንጀራውንም በመቁረስ በየጸሎትም ይተጉ ነበር ይላል የሐዋርያት ሥራ ምዕራፍ 2 ቁጥር 42 ላይ ቀደም በሃይማኖት ህብረት አለን አሁን ደግሞ በሃይማኖት በሐዋርያት ትምርትና ህብረት አለን አይደል ለዚህ ትምህርት የሚለውን ሃይማኖት የሚለውን እምነት የሚለውን ትምህርት ብሎ የሚፈታዋል ማለት ነው ቤተ ክርስቲያን ተብሎ የሚፈታል አንድ ነው አንድ አንድ ሃይማኖት አንዲት ጥምቀት እንደሚለው ማለት ነው ስለዚህ የክርስቶስ ልዩ ልዩ ብልት የሆነ አካላት ከላ የራስ ክርስቶስ ነው የምንሰባሰብበት ወጥ የሆነ ትምህርት አለ ያ ትምህርት ሃይማኖት ይባላል የምናምነው ወጥ የሆነ እምነት አለ ያ ሃይማኖት ይባላል አሁን በዛ ስም ግን ፌክ የሆኑ ነገሮች መጥተዋል እነዛ ፌክ የሆኑ ነገሮች አዎ ድርጅት ሊሆኑ ይችላሉ ናቸውም። እነሱ ግን ፌክ ሆነው እንደዛ ስለሆኑ ትክክለኛዋን ግን እንትን ሊሉ አይችሉም ፌክ የሆነ ብዙ ዶላር ስለተፈለፈለ ኦሪጂናል ዶራል ወይም ብር የለም ማለት አይደለም አይደለም ስለዚህ ይህንን መጻፍ ቅዱስ በደንብ አድርጎ ነው እንትን የሚለው የሚያብራራው ራሱ ቅዱስ ጳውሎስን ቅድም አንስታችሁ እንደሆነ አላቅም ቅዱስ ጳውሎስን እኮ ገላትያ ምዕራፍ 1 ቁጥር 23 ምንድን ነበረ ያሉት ነገር ግን ቀድሞ እኛን ያሳደድ የነበረ እርሱ በፊት ያጠፋ የነበረውን ሃይማኖት አሁን ይሰብካል ተብሎ ሲነገር ይሰሙ ነበር ይላል አስቀድሞ ግን እሱም የምን ሃይማኖት ተከታይ ነበረ ሳውል ወይም ጳውሎስ የአይሁድ ያሳድ የነበረው ምን ነበረ የክርስትናን ሃይማኖት ግን አሁን እሱን ምን ሆነ ሰበከ እሱን አስተማረ ትምህርት ተብሎ ዚጋ የሚፈታል የሚታመኑለት ተብሎ ይፈታል ዚጋ ለዚህ አሁን ወደዚህ ሲመጣ አለ የሆነ ድርጅት አይደለም የቀየረው ገብቷል ድርጅት አሁን ድርጅት እኮ ስትቀይር እኮ የሆነ እንደዚህ የምትለው የሆነ ነገር አይኖርህም ማለት የምትማረው የምታስተምረው አንድ ሊሆንም ላይሆንም ይችላል አይደል ድርጅት ከሆነ የምትቀይረው ግን እውነት ድርጅት ነው ወይኛን የለየን ነው ትምህርት እኮ ነው የለየን አደለም እንዴ ኢየሱስ አማላጅ ነው ስትለኝ ይሄ ትምህርት ነው ይሄ ነው የለየን ከአንተ ጋር እንዴ አምላክ ነው ተማላጅ ነው ለሃሉ ለዚህ አምላክ ነው ተማላጅ ነው ምንል ህብረት አለች ያች ሃይማኖት ትባላለች ትክክለኛ ትምህርት እዛ ጋም ደግሞ አንተ አይ ድርጅት አደለው ምንድነው እንትን አደለው ምናምን ብትል በግለኝነትም ብትቀመጥ ምንም ብትሆን ግን የተሳተተ የሆነ ትምርት ይዛል አትድንም እንደዛ ለዚህ የለየናል ስለስላሴ ላይ ምን ላይ ይበታል ትልቁ መሰረታዊ ጉዳይ ነው እንጂ የሆነ ኦርጋናይዜሽን ተቋቁሞ እዛ የመሆነ የመሰብሰብና ያለመሰብሰብ ጉዳይ አይደለም የለየን ይህ ነው እንዲለይ እንዲታወቅባቸው የማይፈልጉት እና እዚህ ጋር ቅዱስ ጳውሎስ እንደዛ ነው ያሉት አስቀድሞ ያጠፋ የነበረውን ሃይማኖት አሁን ይሰብካል ክርስትና ግን በክርስትና ስም ደግሞ የተነሱ ብዙ አሳቾች አሉ እንደሚነሱም ተነግሮ ነበረ የተሰበከ ወንጌል አለ ልዩ ወንጌል የተሰበከ ኢየሱስ አለ ሌላ ኢየሱስ ልዩ መንፈስ ይዘው የሚመጡ አካላት ነበሩ እነሱን ከፍሬያቸው ታውቋቸዋላችሁ ተብለናል በእሱ እንለያለን ገለል እንላለን ራቁ ፈቀቅ ብሎና ለብረው ምንለያቸው ከኛ ጋር እንዳዱልም ማለት የተሳተ ነገር ነው ይዘውት ያሉት ዲያብሎስ እና ክርስቶስ ምን ህብረት አለው እንዴ ስለዚህ እንለያለን? የለየን ግን ድርጅት ነው እንዴ አራ ትምህርት ነው ሃይማኖት ነው እንጂ የለየን አያሽ ነው የለየን ስለዚህ ይሄ እንዲገለጥ የማይፈልጉ ሰዎች እንዴው በቃ በግድ ማለት ነው እንዴ በማመን ብቻ ነው ምድን ይያልክ የለም እንደዚህ አይነት ትምህርት ሌላ ወንጌል ነው የተወገዘ ነው የተለየ ነው ስትባል የለም አይ ጥምቀት ምሳሌ ነው ጥምቀት እንትን ነው እያልክ ከዛ ግን በቃ ክርስቲያንን በሚል ዝም ብለን ክርስቲያንን ሆን በግድ አንድን ሆን በግድ አይሆንም እንዲ እንዴት ይመጣል በጥምቀት አይዳንም የሚልና በጥምቀት ነው የሚዳነው ነው የሚል እንዴት አንድም የሚመጣው ክርስቲያን ነው በግድ እኮ ክርስቲያን እኮ አትሆንም ወዳጅ እንዴ አይኮንም እንዴ እኔ ለምድር ሰዎች ግን የሚሞኙት በዚህ ልክ ማለት ቅዱስ ጋርና ክቡር ደግሞ ሰጥቶናል እርሱ ደም መንጻት የለም መቀደስ የለም ንስሐ እንገባለን አባቶቻችን ጋር ቁልፎ ያለው አባቶቻችን ጋር ነው እነሱን ነው ሂዱ ብሎ ይላካቸው ስለዚህ ወጥ የሆነ ትምህርት የሐዋርያት ቅብብሎች ያለባቸው እነሱን ተከትላ የመጣቸው አሷነ ትክክል ሌላው ፌክ ነው ብሎ የሚያምንና አይ ዝም ብለን ችግር የለም ባካችሁ እኛ ክርስቲያኖች ነን ሃይማኖት እኮ ምናም ብሎ ሆነ ሊያታል የሚሞክር ሰው እንዴት ና እንደሚሆነው እንዴ ረተው እንዴ አንዳንዴ በጣም ነው የሚገርመኝ እና ሃይማኖት የምናምነው እምነት ምናምነው ትምህርት ጌታ የገለጠው እውነት አንዲቷ መንገድ እሷ ነት ሃይማኖት እጂ መጥተ እዚህ ጋ ካዛንጅስ ያለ የሆነ ያቋቋምነው ድርጅት አራት ኪሎ ምናምን አምስት ኪሎ ያለ እዚ ጋ ያለ ምናምን ከዛ ዚና ዚ ቁጭ ብለን በቦታ የተለያየን የሆነ ድርጅት ምናምን ነው እንደሱ አይደለም እሱም አኮ ያ ይሄ ቤተ አሁን ለምሳሌ ቤተ ክነት አስተዳደር ነው ኦርጋናይዜሽን ነው ቤተ ክነት ቤተ ክነት ይዘ አይደለም ገብታቸዋል የቤተ ክርስቲያን ይሄ የአስተዳደር መዋቅሯ ማለት ነው እሱማ አኮ ይችን አንዲቷን ሃይማኖት ለማስፋፋት ወንጌል ለመስበክ ሃይማኖት ወንጌል ትምህርትም አደለ ለማሳለጥ የምንጠቀምበት ነገር ነው ይሄ ይሄኛ እንደዚሁን እንደዛ ይሁን ብለን እግዚአብሔር ገለጠልን መጠን የሆነ ተመካክረን እንትን የምንለው ነው ግን ከጌታ ዘንድ የተሰጠች እውነት አለች ቅዱሳና ሐዋርያት ቅድም ስጠቅሱ እንደነበር የተጋደሉላት የሰበኳት ትምህርት አለች እንዲህ እናሷን ተው ዝም ብላችሁ እኛ ክርስቲያንን ነው ልተቀላቀል ነው አንዘማ እንዴት ሊሆን ይችላል ወገኖች እና እኔ በግድ ይሄ እነሱ በሰፈር ዝም ብለው ተመራርጠው ዝም ብሎ በቃ ተነስተው ስለሚፈነጥዙ እና ስለሚያቋቁሟት እንደዛ መስላቸው ነው አሁን እንደዚህ አይነት ፍልስፍና የመጣው ከማርቲን ሉተር ጀምሮ ነው በራሱ ብድግ ብሎ ጀመረ ራሱን አዋቂና ሊቅ አድርጎ ፖፑን ነቀፍ ብሎ ራሱን ፖፕ አደረገ ሌሎችም እንደዛው መጡ ተፈለፈሉ ዛሬ ብድግ ብሎ እኮ ረ ተመልሶ ራሱን የሚያጠፋ ነው የሚመስለኝ ከነሱ አልከነሱ ተበጣሰው ሰው እንደው በቃ ው የእግዚአብሔር ትምህርት ግን ወጥ ነች አንዲት ናት አንድ ጌታ አንድ ሃይማኖት አንዲት ጥምቀት እንከን የለባትም የእውነት አምድና መሰረት ናት ስለዚህ በእሷ ትሄዳለህ ይህንን ስትቀበል አዎ ትሄዳለ በዚህ ይችናት ሃይማኖትም ስጀምር አንድ ሃይማኖት እኮ ነው ያለው አሁን ሌሎችን ለምን ቆጠር ናቸው ለምሳሌ ቅድመን መምር ቤተ ፍቅረ ማርያም ከአት ሺህ በላይ ቤተ እምነት ሃይማኖት እያሉ ነው ባይዚ እንደውም ሃይማኖት እኮ ራሱ እኮ ብለን አንደፍርም አንዳንድ የምንደፍረው ቢያንስ በመቁጠር ደረጃ እንቁጠርና በውስጣችን ግን ፌኮች ብለን እንበል ብለን እኮ ነው በቃ ፌክ ነው እንጂ ሃይማኖት አንድ ነው ሲጀምር አንድ ጌታ አንድ ሃይማኖት አንዲት ጥምቀት ነው አንዲት እምነት አንዲት ሃይማኖት በቃ አንድ ወጥ የሆነ የጌታ ትምህርት አለ አንዲት ቤተ ክርስቲያን አለች አንድ ጌታ ነው ያለው እሷም ክርስትና ናት ግን በክርስትና ስም ግን ስለመጡ ብዙዎቹ ተመሳስለው ስለመጡ ጌታው ጌታው ስለመጡ እነሱ አንድነን እንዳይሉ መጠበቂያ ስም አላት ኦርቶዶክስ ተዋህዶ በቃ ሃይማኖት አለቀ ይህችን ብላ ሲወርድ ሲወራርደ

አይባልም ስለዚህ ይህንን መጻፍ ቅዱስ ይናገራል ለምሳሌ ሮሜ ምዕራፍ 16 ቁጥር 17 ላይ ነገር ግን ወንድሞች ሆይ እናንተ የተማራችሁትን ትምህርት ይላል አያችሁ የተማርነው ትምህርት አለ እናንተ የተማራችሁት ትምህርት የሚቃወሙትን መለያየትንና ማሰናከያን የሚያደርጉትን ሰዎች እንድትመለከቱ ለምናችኋለሁ ከእነርሱ ዘንድ ፈቀቅ በሉ አይዮ ቅዱሳን ነቢያቱ የራሱ ጌታ ደግሞ መቶ ቅዱሳን ሐዋርያት ሐዋርያን አበው ሊቃውንት ያስተማሩን ትምህርት አለ ደግሞ ይህንን የሚቃወሙ ሰዎች የሆነ ጊዜ ላይ ብርግ አሉና ቤተክርስቲያን ተሳስታለች። ብለው በዛፍ ቅዱስን ከቤተክርስቲያን ነጥቀው ወጥተው ራሳቸውን ቅድም እንዳልነው የእውነት በቃ የምጥራሻ ጥግ እንትን ቁልላፍ ላይ ሰቅለው ማይሆን ትምህርት ይዘው መጡ ከነሱ መለያየትና እና የሚሰብኩ ማለት ነው። በራሳቸው ሀሳብ የሚነዱ ምን ጊዜም የሚለ የራስ የዲያብሎስ ሐሳብ ነው። የራስን ሐሳብ ተጠቅሞ ዲያብሎስ ብዙ መሰናክሎችን ያመጣል። ስለዚህ እንደዚህ ከሚያደርጉት ፈቀቅ በሉ ይው ፈቀቅና አልነኮ እንዴት ይታያል እኮ ፈቀቅ ምን ነው እንዴትስ ነው አንዲሆናል አይሆንም እኮ ስለዚህ እቺ አንዷ ትምርት ያለችበትስ እሱ እንዴ እንዛለን ካልሆነስ ፈቀቅ እንላለን ግድ ነው ምንድን ነው የለየን የሆነ ድርጅት አቋቁመን ነው እንደዚህ ወደዚህ አይደለም ትምርት ነው የለየን ጌታ ያስተማረው ቅዱሳን አውራት የሰበኩት ሊቃውንት ተዘዋዙረው የሞቱለት ያ ወንጌል ያቻ አንዲቷ ሃይማኖት በቃ እሷ ስትነካ እሷ ስትደፈር እሷ የሰው አመለካከት ሲጫንባት አንወድም ስለዚህ አስፈቀቅ እንላለን እና በዚህ መንገድ ነው በደንብ ቅዱሳ ነዋርያቱ ያስተማሩት ጌታ ራሱ እኮ እንዴ በማቴዎስ ወንጌል ምዕራፍ ሰባት ላይ ጌታ ሆይ ጌታ የሚለው ሁሉ አይገባም ያለው እስቲ ጌታ ጌታ ባለማለታቸው ነው የማይገቡት እንዴ ብለዋል እኮ አየሱስ ያድናል ጌታ ነው እንደዚህ እንደዚህ ግን እንዴት ነው እሱ ባለመንገድ በትክክለኛው ትምህርት ይዳሃል ወይ በቃ እንደዛ ከሆነ ነው ላይ ሰው የሚባለው በትክክል ትክክለኛው ሃይማኖት የሚባለው ይህንን በደንብ የያዘ ነው እንጂ ኦ ኢየሱስ እኮ እኮ በቃ ድርቅ ይላል በቃ እኔ አሁን ይላል በጌታ ሞትና ትንሳኤ በቃ በይዛነት ምናምን አምን አለው በሰላሲ ምን ብሎ ኮያው እንደሚያምን ስትለው የሚናገር የለውም በቃ በጣም የሚያደክም የሚያስቅ ነገር ነው የሚናገሩ አንድ የሚያሳዝን የሚያስለቅሰው ግን አምን አለው በቃ ድናለሁ ይላል

ሰይጣን አይጠመቅም ሰይጣን አሁንም ትምህርት ሙሉ ትምህርቱን እንደዚህ ይዞ ምናምን እንትን አይል እንዲያውም ሰዎችን ያሳስታል ሰይጣን ስጋና ደግሞ ጠላቱ ነው ሰይጣን እምነትን በስራ መግለጥ አይችልም እንጂ ብዙ ነገሮችን ያውቃል ያምናል? አይታምንም ግን አዩ ከዛስ ይጣላል አሁን ለዛ ነው ጌታም ራሱ ጌታ ጌታ ወይም እንዲህ ጭራሽ በስንብ ትንቢት ተናግረን አጋንን ታስወጥተን ድንቅ ለምን የተባል ነውም የቀደመችውን በመንገድ ላይ ቆሙ የቀደመችውን መንገድ ጠይቁ መልካሚ መንገድ ወዴት እንደሆነች ወቁ በእርሷም ላይ ሄዱ የዘላለም ህይወት ታገኛላችሁ ይቺ መንገድ ከምድር መሰል አልሆና ከእግዚአብሔር ጋር የምታገናኘን መንገድ ይችናት ሃይማኖት ፍኖት ትባላለች መንገድ ትባላለች ይችን መንገድ ማንዘረጋለን ራሱ እግዚአብሔር ማንሰጠን እግዚአብሔር በቃ በዚህ ቀጥ ብለ ስትሄድ ና ትባላለን ግቡ እግዚአብሔር አምላክ በእውነት ያድለንና ይሄ ዝም ብሎ ማድበሳበስ ይብና ኖ እንደሱ ትክክል አይደለም እና በመጽሐፍ ቅዱስ እንደዚህ ነው የተገለጠው ከ16ኛው ክፍለ ዘመን በኋላ እንግዲህ በግለሰብ የተጀመረ ነገር ሄዶ ሄዶ ግለሰብ ላይ ስለሆነ የሚቆመው እንደዛ ሆኖ በጣም የምደነቀው አንድ ኮነን ብሎ ህብረት ለማድረግ ይሞክራሉ ከዛ ደግሞ በግላቸው ይቆማሉ እና እኔ ብዙ ጊዜ ባይዘው ይሄ ሰርፕራይዝ የሚያደርገኝ ነገር ነው አያ ነው በጣም አንዱን ምረጡ በነገራችን ላይ ህብረት ካለ ያደረገ አንድ አመለካከት አለ ማለት ነው በእርግጥ በዛኛው ሰፈር ታቃላችሁ አንድ የምታደርጋቸው ኦርቶዶክስ ተዋዶ ብቻ ናት ማለትም እሷን ሲሳደቡ እሷን ባልዋለችበት ሲከሱ አንድ ይሆናሉ ከዛ ውጭ ግን እ የእነሱም እኮ ራሱ የተለያየ ነ ጌታቸው የተለያየ ነው በቃ እንዳለ ትምህርታቸው የመዳን ትምህርታቸው ብዙ ነገራቸው በቃ የአንዱ ኢየሱስ ሌላ ነው የአንዱ ሌላ ነው የአንዱ ጥምቀት ይላል የአንዱ አይልም የአንዱ ያለም መድኒት ነው የአንዱ አይደለም በቅግር የተጋባ ነገር ማለት ነው ለዚህ ይህ ሁሉ ስብስብ ክህደት ነው ምን ፍቅና ነው ከዛ ግን በልዩነት ውስጥም ደግሞ አንድ ለመሆን ይመስላል ግን አደሉ ያው ይህንን መጻፍ ቅዱስ ሲናገረው የለም። ይሄ ከላይ መስሎ መታየት በቃ የፍቅር ሰው መስሎ መታየት ብዙ ነገር ነው ብቻ ያለውእና ዲያብሎስ የብርሃን መላእክስ ይመስል ራሱን ይለውጣል እንደተባለው እንደዚህ ራሳቸውን የሚለውጡበት መንገድ ነው ለማንኛውም የሚመቻቸው ግን በዚህ ልክ ግን ደግሞ ነገሮችን በራስ ግምትና ሀሳብ ልክ ሄዶ ሃይማኖት ድርጅት ነው ሃይማኖት እንደዚህ ነው ነው አይደለም ይህንን ማወቅ አለባቸው ብዙዎችእና የድርጅት ጉዳይ የቢሮ ጉዳይ አይደለም የለየን እንዴ በሀገር ደረጃ እኮ አንድ የሚያደርገን ድርጅት ሞልቷል ለምሳሌ ምንም ማንነታችን ሃይማኖታችን ሳይጠና አብረን በመስራየት አንሰራም እንዴ በደንብ ነው የምንሰራው የድርጅት ጉዳይ አይደለም የለየን የምንሰራበት አሁን ለምሳሌ የቤተክርስቲያን የቤተክርስቲያን መዋቅር እኮ ትምህርታችን አንድ ቢሆን እና ሃይማኖትም ትምህርት ባይሆን እኮ ምን ችግር አለው አብረን እኮ እናገለግልበት ነበር ቢመጡ ምን ችግር ነበረው ይሆን ና የባ አብረን እያገለገል ነው እና መምህር ፍቅረ ማርያም አብረን እየወጣን እየገባን ነው ለአንዲቱ ሃይማኖት በቃ የሚቻለንን ማለት ነው ለማድረግ በቃ ባይገባን ነው ነው አደለ ማናችንም ማለት ነው በቃ ሀብተወልድና እና ስመ ክርስትና ያለው ሰው አሁን ያደርጋል ስለዚህ ለመደበቅ የሚደረግ ጥረት ነው ብዙዎችን የሚያዘናጉበት ነው ይመስላል ባይዙ አንዳንድ ሰዎች እንደዛ ሲናገሩ እንደዚህ ብዙዎችን የምናታልልም እየመሰላቸው ጭምር ነው እና ግን ብዙ ነገሮችን ማንሳት ይቻላል በጣም ማሰልችት እንዳይሆን ቅድም ብዙ አነሱ እንደነበረ ስለምገምት እዚ ላይ አቆማለሁ እግዚአብሔር ስትልኝ ይሮ ቃልት ያሰማልን ክርስቶፎርሲ ቃልት ያሰማልን ቃልት ያሰማልን በእድሜ ጸጋ በጤና ያቆይልን በእውነት እጅግ ብዙ ነገሮችን እየተማረ ነው ብዙ ነገርን ማውቀናል በእውነት እድሜና ጤናችሁን ይስጣችሁ ምናልባት እዮባ ትንሽ ደቂቃን ያለውና የቀረ ሀሳብ ካለ ወይም ልናገረው ፈልጋለ ምትሉት ካለ በጣም ጥቂት ደቂቃ ስለሆነ ያለው ከመዘጋት በፊት አላችሁ በቃ ምንም እኔ በበኩሌ ምንም ጨምረው ነገር የለም ክርስቶ ቃሌ ያሰማልን በጣም ጥሩ አርጎ ነው ክርስቶ ያስቀመጠው እናንተም ጥሩ አርጋችሁ ነው ያስቀመጣችሁት እግዚአብሔር ማስተዋል ይስጠን በተለይ ደግሞ ለነሱ ማስተዋል እውቀት ጥበብ ይስጣቸው እንዲዝም ብሎ እንደው ይሄ ኦርቶዶክስ ፎቪያ በዚህ ደረጃ መስቀያይ ጥሩ አይደለምና በቃ የራሳቸውን ትምህርት የራሳቸውን መጻፍ ማስተማር ሲችሉ እርግጥ ያው ኦርቶዶክስ ላይ ተንጠልጥሎ ነው ሁሉም ሽሮም እ አተርክክ የሚባለውን ወጥም ምንም ወጥም ያው የሚበላው ኦርቶዶክስ ከተሰደበች ብቻ ነው እና እንደው እንደው ሲሳደቡም እንኳን እንደው ቅጥ ቢያረጉለት እንደው መሰደብ ብዙም ብዙም ለኔ አዲስ ነገር አይደለም እና ሲሳደቡ መስማት ግን ቅጥ ቢያረጉለት እንደው መተዛዘብም አለ እና በዛ ልክ እንዳለው በቅጥ ቢያረጉት መልካም ነው የሚል እምነት አለኛው ከዛ ውጭ ግን ያው እንግዲህ ፍሬያቸው ነው የተመገቡት ምግብ የተማሩት ትምህርት ነው እንደዛ የሚያረጋቸውና እግዚአብሔር ማስተዋልን ይስጣቸው ማለት ፈልጋለሁ ወንድሞቼ ስለሰማችሁኝ ምስጋና ያለ ነው እጅግ እግዚአብሔር አክብርልኝ በቃ የዛሬው ፕሮግራማችን በስተተናቋል ማታ ላይ ጋዲጋ እንገናኝ ሁላችንም ሁለት ነገር ግን ላስታውሳችሁ እንግዲህ ቅድም ካየ ነው ከቪዲዮ ላይ ከተካደው ክደት ውስጥ እንግዲህ ነቢያቱ ፐርፌክት የሆኑና ያልሆኑ እንዳሉ ተረድተናል ያ ሲጀምርኛ የለም ብለን ነው ናም ነው እነሱ ጋር እና ፐርፌክት አይደሉም ወይ ፐርፌክት የሆኑ ያልሆኑ አሉ አሉ ቀጥሎ ደግሞ ምን ካዱ አገልጋይ የሚባል አገልግሎት የለም ብሏልና እና ለደሜ ባካች አስተላልፉልኝ አገልጋይ ደሜ ይቀይር ልለው ወዳለው አለበለዚያ እንግዲህ ወንድሙን ቢያናግረው ጥሩ ነው ሰላም ደሩልኝ እየው ብዬ ቃልት ያሰማለን ቪዲዮ ስራው እና እጅግ ለብዙዎች መዳረስ ያለበት ቪዲዮ ስለሆነ ሁላችንም ሼር ዲት እናደረጋለን ሰላም ክርስቶስ ይዛላል ሳቅ እየመጣ እያልክ አንድ ብርን እየሳቅ ሰው የምታስቸግረው የምታስገመግመው ነገር አለብህ እና ለሁላችሁም ቃሌት ያሰማለን እግዚአብሔር ይስጥልን እናመሰግናለን ያልኳችሁ ግሩፕ ውስጥ ለመግባት የኔ ፕሮፋይል ላይ አለ ባዮ ላይ እሱን ስትጫኑ ቀጥታ ወደ ግሩፕ ያስገባችኋል ሴቶች ብቻ ናቸው የሚገቡበት ወንዶች አይገቡ እና መልካም ምሽት ጋዲጋ ማታ ላይ ደግሞ እናመሰግናለን ክርስቶፎረስ ቢሩ ታዩት የቀልቃውንቱ ነው ወይ አይደለም አይደለም መልካም ሽት ሰላም አምሹ እሺ ማን ነው ይላከው ሄሉ ምን አለ ዝዘጋስ ሊካ ምን አስበሽ ነው

ላ ስታከራይ ያንን ያለበት እን መንግስት እንዳያስለቀቅ ልባልሉ ማማዝናሽጣም በማማዝእሷ የምታወረውምረቃቷ ረሳቸው